سلام تنا استلنيه تكبرات شو تمل كاوت شات شندم نالات شو يه يه كاد مويه توبيا سراويت هي تلفزيون بروجرام نو يه كاد مويه توبيا سراويت هي تلفزيون بروجرام تولد هنا توني ارسال يتدافن او هاك ام يجلت البوم ميل مريكال مولو مولو تكرتون بكاد مويه توبيا سراويت يود سوري ادرغو يمسرا هي تلفزيون بروجرام نو يه بروجرام زوتر هود رفاد كاراسات كم سادرس ببالا غرو تلفزيون ودن نانتا يكربال زاري بتلي مسنا دونو ودن نانتا يمت انو كادي سابا سلاسا مس كيلومتر ركاتلي ودم تجنو ود ታሪካዊቷ ጥንታዊቷና ውቢቷ ከተማ ወደ ሆለታ መተናል በዚህ ከተማ ውስጥ ደግሞ በኢትዮጵያ የሚሊተሪ ታሪክ ውስጥ የማይረሳን ትልቅ አሻራ የጣለ አንድ ትልቅ ወታደራዊ ተቋም አለ በበፊት አጠራሩ ሁለታ ጦር ገነት አካዳሚ ይባላል ወይም ሁለታ ገነት ጦር ትምህርት ቤት በዚህ ባሁን ባለው በአዲሱ አጠራሩ ደግሞ የኢትዮጵያ ወታደራዊ አካዳሚ በመባል ይታወቃል ዛሬ እዚህ ሁለታ ጦር ገነት ትምህርት ቤት ወይም የኢትዮጵያ ወታደራዊ አካዳሚ የተገኘ ነው በዚህ በሁለታ ገነት ጦር ትምህርት ቤት ውስጥ ተመረው እንዲሁም ደግሞ አለፍ ሲሉ በማሰልጠን ደረጃ ታላቅ ሀገራዊ ድርሻቸውን ተወጥተው ካሳለፉ ሰዎች መካከል የሻምበል ታደሰ ወልደ ገብርኤልን ይህንን የምትመለከቱት የብረት ቆሎ የተሰኘ መጽሐፍ ምረቃን በማስመልከት ነው እዚህ የተገኘው ነው እንግዲህ የብረት ቆሎ የሚለው ይህ መጽሐፍ ታሪካዊና የዚህ የሁለታ ጦር ገነት ትምህርት ቤቱም ወይም የኢትዮጵያ ወታደራዊ አካዳሚን ሙሉ ታሪክ በውስጡ ያሳለፉትን ሰዎች አመራር ላይ ነበሩ አሰልጣኞችን በሙሉ የያዘ ታሪክ ነው እንግዲህ በ1927 ዓመተ ምህረት እንደ ተቋቋመ የሚነገርለት የሁለታ ጦር ገነት ትምህርት ቤት ካፈራቻቸው ወይም ካፈራቸው ታላላቅ የሀገር ባለው ለታዎች ወይም ጀግኖች መካከል ሌተናል ኮሎኔል በላይ ኃይለ አብ አንዱ ናቸው እሳቸው እንግዲህ በ1928 ዓመተ ምህረት ጣሊያንን በከፍተኛ ሁኔታ ተፋልመው ታላቅ ታሪክን ሰርተው በማይታመንና ለጣሊያን ጦርም እንግዲህ እንዴት እንደሚቀጣቸው ግራ በገባ መልኩ ከአውሮፕላን ላይ ተጥለው እንዲሞቱ የተደረጉ ለሀገራቸው ትልቅ መስዋዕትነትን የከፈሉ ጀግናች ናቸው እሳቸው ያረፉበትን 86ኛ ዓመት እንዲሁም ደግሞ የሁለታ ጦር ገነት ትምህርት ቤት የ ኢትዮጵያ ጦር ሚሊተሪ አካዳሚ የተመሰረተበትን 87ኛ ዓመት ምክንያት በማድረግ በእነዚህ በሁለት ምክንያቶች እንዲሁም ደግሞ ሰኔ 18 ቀን ነው ይህ ፕሮግራም የተካሄደው ሰኔ 18 1928 ደግሞ በእነዚሁ በጀግኖቻችን አማካኝነት በጣሊያን ጦር ላይ ከፍተኛ የሆነ ድልን የተቀዳጁበት ጊዜ በመሆኑ እነዚህን ሶስት የታሪክ አጋጣሚዎች በማገናኘት ለሁለታ ገነት ጦር ትምህርት ቤት ወይም ለኢትዮጵያ ሚሊተሪ አካዳሚ መጽሐፎችንም በስጦታ ለመስጠት ለመጎብኘትም ይህንን ፕሮግራም እዚህ ለማድረግ ተገደዋል ቀጥታ ወደ ፕሮግራሙ ነው የመመራችሁ ፕሮግራሙን አዘጋጅቼ በማቅረብ ወደ እናንተ የማደርሰው እኔ መሳይ አክሊሉ ነኝ እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዝኩ ሰናይ ጊዜ አሁን ምን ከተለው የቀድሞው የገነት ጦር ትምህርት ቤት አሰልጣኝ መኮንኖች ማህበር ተወካይን ወደ መድረኩ ነው የመጋበዘው ሌተና ኮሎኔል ሸዋቀና አማን የኢትዮጵያ ወታደራዊ ምክትል አዛዥና ትምህርት ስልጠና ኃላፊ ናቸው ኮሎኔል ሸዋቀናን ወደ መድረኩ ባክብሮ ተጋብዛለሁ ሁላችሁንም ወደ ወታደራዊ አካዳሚያችሁ እንኳን በደህና መጣችሁ ለማለት ተወዳለሁ በድጋሜ ይሄን ዝግጅት አዘጋጅታችሁ እድሉን ስለሰጣችሁን አሁንም በጣም አመሰግናለሁ እንግዲህ ወታደራዊ አካዳሚው እዚህ ደረጃ የደረሰው እናንተ ያቆያችሁትን
በማስቀጠል ላይ ነው የምንገኘው። ለምሳሌ ባለፈው ግንኙነት ያከታታላችሁ ሆነ ለስሳተኝ ነኛ ጊዜ የቆምበሳ እጩ መኮንኖች ብለን ነው ያስመረቅነው። ያ ማለት ከቀዳማዊ ኃይለ ሥላሴ ጀምሮ ያለውን ቁጥረን እኛ ያሰለጠነውን 15 ዙር ሲጨመር 69ኛ ኮርስ ነው። አሁን ቀጥለን ደግሞ 70ኛ ኮርስን ለማሰልጠን በዝግጅት ላይ ነን። ስለዚህ ሁሉም ለሀገሩ ነው ያገለገለው። ሁላችንም የኢትዮጵያ ሰራዊት ነን። ኢቭን እናንተም ታሪክ ስጽፉ እስከ 87 ያለው ነው መጽፉት። ለምን አንድ መሆን መቻል አለብን። የቀድሞ ዮዲ የማንም ይባል ሰራዊት የለም። ሁላችንም ለኢትዮጵያ ያገለገለን የኢትዮጵያ መኮንነን ከዚህ በፊት የነበሩት እዚህ የወታደራዊ አካዳሚው አዛዥ ከፍተኛ ጥረት በማድረግ ትስስሩን መስረተናል። ኦሬዲ ትስስሩ ተመስርቷል። በዛ መሰረት ከዚህ በፊትም በርካታ ሰዎች ወደ ወታደራዊ አካዳሚው መጥተው መጻፍቶችን አበርክተዋል። ይሄን ታሪክ ማስቀጠል አለበት ብለናል። ወታደራዊ አካዳሚው በ2030 በአፍሪካ የልቀት ማዕከል እናደርጋለን ብለን ያሰብን ነው። ይሄን سنናስብ ብቻችንን አይደለም እናንተን ከጎናችን በማሰለፍ ነው። ወታደራዊ አካዳሚውን የመሩ ባሰልጣኝነት ሲያገለግሉ የነበሩት እነሱ እንኳን በህይወት ባይኖሩ ቤተሰቦቻቸው ቤታችን ነው መስሪያ ቤታችን ነው ብለው በማንኛውም ጊዜ መተው መጎብኘት የሚችሉበት ያላቸው የተለያየ ማቴሪያል ካለ ማበረከት የሚችሉበት እና ዛሬ እናንተ ተሰብስባችሁ በመምጣታችሁ በጣም በጣም ደስተኞች ነን እድለኞች ነን። እናንተ ባፈራችሁት እናንተ ባቆያችሁት ተቋም ውስጥ ሆነን ነው አሁን እኛ እየሰራን ያለነው። ስለዚህ ይሄን ታሪክ እናስቀጥለው የቀድሞ የዛሬ በማለት ሳይሆን የኢትዮጵያ ወታደራዊ አካዳሚ አሰልጣኞች የነበሩ መኮንኖች መባል መቻል በግልም ቢሆን በቡድንም የወታደራዊ አካዳሚ ምሩቃን የነበሩ በማንኛውም ሰዓት መተው ቀድም እንዳልኳችሁ ተልኳችንን ራያችንን ማሳካት ምን ይችላል አንድ ስንሆን ነው። አንዲት ኢትዮጵያ ደግሞ የምትመሰረተው የምትገነባው ወታደራዊ አካዳሚ ውስጥ ነው። ወታደር ቤት ነው ያለችው ኢትዮጵያ። ስለዚህ ሁልጊዜም በራችን ክፍት ነው። በጋራ ሆነን ተልኳችንን ራያችንን እናሳካለን። ስለተጋበዝን በጣም በጣም እናመሰግናለን። በድጋሜ ወደ ወታደራዊ አካዳሚያችሁ እንኳን ደህና መጣችሁ ለማለት ፈልጋለሁ። አመሰግናለሁ። ታዝታ ይኖራቸው አይኖራቸው አላውቅም። ሻለቃ ወደ መድረክ ባፍሮ ተጋብዛል። ይቅርታ የማህበራችን መልእክት ነው እኔ ማስተላልፈው። ለክብር ብርጋዴር ጄኔራል ጌታቸው አለ የኢትዮጵያ ወታደራዊ አካዳሚ ዋና አዛዥ፣ ለተከበራችሁ የወታደራዊ አካዳሚው የኮማንድ አባላት፣ ለክብር እንግዶቻችን የተከበራችሁ የሀገር ሽማግሌዎች፣ የተከበሩ ረዳት ፕሮፌሰር ሲሳይ አውግቸው፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ እንዲሁም የጦር አካዳሚው የሥራ ኃላፊዎችና አሰልጣኝ መኮንኖች እንኳንም በዚህ የማይነጥፍና ስመ ገናና ወታደራዊ አካዳሚ ለመገናኘት አበቃን። ከሶስት አስርት ዓመታት በኋላ ይህንን በሀገራችን አይነኬ ታሪክ ውስጥ ቀዳሚ ስፍራ ያለውን የኢትዮጵያ ወታደራዊ አካዳሚ እንድንጎበኝ እጅግ ደስ ብሏቸው ለፈቀዱልን የጦር አካዳሚው አዛዥና የኮማንድ አባላት፣ ከዓመታት በፊት በዚህ ወታደራዊ አካዳሚ አሰልጣኝ በነበሩ መኮንኖች፣ ባለሌላ ማዕረግተኞች፣ ወታደሮችና ሲቪል ሰራተኞች፣ እንዲሁም በራሳችን ስም በቃላትም ከሚገለጽ በላይ ከልብ እናመሰግናለን። እግዚአብሔር ያክብረልን። ይህ ወታደራዊ አካዳሚ በሀገራችን አይነኬ ታሪክ ውስጥ ጉልህ ስፍራን እንዳለው ሁሉ በእያንዳንዳችን አሰልጣኝ መኮንኖች ሕይወትም ውስጥ ደማቅ ድርሻ አለው። አብዛኞቻችን ይህን ወታደራዊ አካዳሚ የተቀላቀልነው በወታደርነት ቆይታችን በነበረን መልካም ስነ ምግባርና ወታደራዊ እውቀት የተሻለ ሆኖ በመገኘትና የመመዘኛ ፈተናዎችን በማለፍ በእጩ መኮንኖት ነበር። ከዚሁ ጋር መሳ ለመሳ በሆነ ድርሻ በመላ ሀገሪቱ ከሚገኙ ሁለተኛ ደረጃ ትምህርት ቤቶች ተመልመለን የጦር ትምህርት ቤቱን የመግቢያ ፈተና በማለፍ በተመሳሳይ በእጩ መኮንነት ነበር ለመጀመሪያ ጊዜ የጦር ትምህርት ቤቱን የተቀላቀልነው። በእጩ መኮንነት መሰልጠን የሚኖረውን ድባብ
እንኳን በጦር ትምርት ቤት ውስጥ ያለፉትን አይደለም ባርባራትና 45 ከተሞች ነዋሪ የሆነው ህብረተሰብ ዘንድም በደንብ ስለሚታወስ እዚህ ላይ ማንሳቱ ግዛችሁን መሻማት ይሆንብናል። እኛ ግን ዛሬ ያስመት በውስጣችን እንደ ኦሎምፒክ ችቦ ይንቦገቦጋል እስከ መጨረሻ እስትንፋስም እንደታወሰ ይዘልቃል። ግራ ቀኝ ብለን የሰለጠንበትንና ያሰለጠንበትን የፎሌ ሜዳና የሰልፍ ሜዳ ምልምል ሆነን ያረፍንበትን ጨውበራንዳ የካዴት የመኮንኖች መንስበት የፊት የኋላ ማነጣጠሪያን አዋህደን ምላጭ በመሳብ በኢላማዎቻችን ላይ የጥይት ጎርፍ የምናዘንብበትና ፍርሃትን ያስወገድንበትን ኢላማ ወረዳን በርጋና ጋሌ ሜዳን አስናቅ አዳራሽና 6 ቁጥር አሸዋ ገበታን አራስንቱን እንዘርዝር ሁሉም ሁሌም በውስጣችን ይታወሳል። በወታደር ህይወት ውስጥ ቆይታ ከነበረን እጩ መኮንኖች ጋር በመስተካከል አብረን ስልጣናን ሁሉ በስኬት አጠናቀን በመኮንነት ከተመረቀን በኋላ ከየሙያው ቀዳሚ የሆነው ለአሰልጣኝነት ተመርጠን ከመስጉን አስተማሪዎቻችንና ከአሰልጣኞቻችን ጋር ተቀላቅለን እኛም በተራችን አሰልጣኝ ሆነን አያሌ መኮንኖችንና እጩ መኮንኖችን አሰልጥናናል። በዚህ ወታደራዊ አካዳሚ ውስጥ አሰልጣኝ የነበርን መኮንኖች አብዛኞቻችን በጦር ትምህርት ቤት ውስጥ በነበረን ስልጣና ከፍተኛ ውጤት በማምጣት ከየኮርሳችን ለአሰልጣኝነት ተመርጠን የቀረን እንሁን እንጂ በአገር ውስጥ ካራር ጦር አካዳሚ የተመረቀና በውጭ ሀገራትም በቀድሞ የሶቪየት ህብረት በኩባ በጀርመን በፖላንድ በአሜሪካ በእንግሊዝ በህንድ በስዊድንና በሌሎችም ሀገራት ትላልቅ የጦር አካዳሚዎች ውስጥ ተመረን በከፍተኛ ውጤት በማዕረግ ተመረቀን ብዙ አሰልጣኝ መኮንኖችም ነበር። በዛሬው ዕለት በማከላቹ የምንገኛ አሰልጣኝ መኮንኖች ከነዛ አሰልጣኝ መኮንኖች ውስጥ ጥቂቶቹ ስንሆን በተለያዩ አጋጣሚዎች በማከላችን ያልተገኙትና ኑራቸውን በውጭ ሀገራት ያደረጉት ሁልጊዜም ሐሳባቸው ስለሆነ የኛ እዚህ መገኘት እነርሱንም ይወክላልና ደስታችን ደስታቸው ነው። ሆኖም ግን ለሀገር ለወገን ክብር ሲሉ በየጦር ሜዳው በጀግንነት የተሰውቱንና በተለያየ አጋጣሚ በህይወት የሌሉት በአንድ ወቅት በዚህ አካዳሚ ወታደራዊ አካዳሚ አዛዦች የመምሪያ መኮንኖችና አሰልጣኝ መኮንኖች በመሆን በጦር ትምህርት ቤት ውስጥ አሻራቸውን አሳርፈዋልና በህሊናችን እንድናስተውሳቸው ዝርዝራቸውን ስናቀርብ ማረጋቸውና ስማቸውን ብናዛነፍ ወይም በዝርዝሩ ውስጥ ስማቸውን ባንጠቅስ አስቀድመን ይቅርታ በመጠየቅ ነው። በህይወት የሌሉ ከ1960ዎቹ መጠናቀቂያ ጀምሮ እስከ 1983 ዓመተ ምህረት መጠናቀቂያ ድረስ በጦር ትምህርት ቤት ውስጥ በአዛዥነት በመምሪያ መኮንነትና በአሰልጣኝነት ያገለግሉ ጀነራል መኮንኖች ከፍተኛ መኮንኖች እና መስመራዊ መኮንኖች እንደ ቀደም ተከተላቸው እናቀርባለን። ሜጀር ጀነራል አስራት ብሩ የገነት ጦር ትምህርት ቤት አዛዥ የነበሩ፣ ብርጋዴር ጀነራል አዲስ አገላቸው የገነት ጦር ትምህርት ቤት አዛዥ የነበሩ፣ ብርጋዴር ጀነራል ሸቱ መኮንን የገነት ጦር ትምህርት ቤት አዛዥ የነበሩ፣ ብርጋዴር ጀነራል ወርቁ ቸርነት የገነት ጦር ትምህርት ቤት ፖለቲካ መምሪያ ኃላፊ የነበሩ፣ ብርጋዴር ጀነራል አስፋው ሲራጎ የውጊያ ትምህርት ቤት አዛዥ የነበሩ፣ ኮሎኔል ካሳ ገብረ ማርያም የገነት ጦር ትምህርት ቤት አዛዥ የነበሩ፣ ኮሎኔል ብፁዓን ኪዳኔ፣ ኮሎኔል አልታየ ተገኔ፣ ሌተና ኮሎኔል ልመንህ ምሩ፣ ሌተና ኮሎኔል ብሩክ ደጀኔ፣ ሻለቃ ከተማ ከበደ፣ ሻለቃ ተካ ሽኩር፣ ሻለቃ ጠላዬ ደምሴ፣ ሻለቃ ዛሬውን ፈረደ፣ ሻለቃ ገብረሃና ገብረ ጻድቅ፣ ሻለቃ ዘነበ ገብረ ጻድቅ፣ ሻለቃ ቀና ከኒሴ፣ ሻለቃ ደጌ በቀለ፣ ሻለቃ ሰርጸ ወልደ ጊዮርጊስ፣ ሻለቃ ሽኔ ደምሴ፣ ሻለቃ አለሙ ወልዴ፣ ሻለቃ ወርቁ ሞላ፣ ሻለቃ ምትኩ አበበ፣ ሻለቃ አበበ ወልደ ሚካኤል፣ ሻለቃ መኮን ገብረ ህይወት፣ ሻለቃ ተፈራ ኃይሉ፣ ሻለቃ ወርቁ ወዳጆ፣ ሻለቃ ፍቃዱ ሽፈራው፣ ሻለቃ ታከለ መኮንን፣ ሻለቃ ጥበበ መንክር፣ ሻለቃ ተስፋዬ ጫላ፣ ሻምበል መብራቱ አበበ፣ ሻምበል አለማየሁ ወርቄ፣ ሻምበል ነጋ፣ ሻምበል ኃይለ ማርያም ከበደ፣ ሻምበል ወርቁ ካባ፣ ሻምበል ተከተለው ብሩ፣ ሻምበል ታደሰ ኪዳኔ፣ ሻምበል አበራ በኛ፣ ሻምበል ታዬ ተሻለ፣ ሻምበል ጥሩነህ ኢዴ፣ ሻምበል ታምብራት ወርቁ፣ ሻምበል ሰለሞን በቀለ፣ ሻምበል ጌታቸው በዛ፣ ሻምበል አበበ ሐውዛ ሐምዛ፣ ሻምበል ተሻገር አበበ፣ ሻምበል ጉልማ ትእዛዙ፣ ሻምበል አድማስ ፉፋ፣ ሻምበል አለማየሁ ጀንበሬ፣ ሻምበል ጉግሳ በዳሶ፣ መቶ አለቃ ግዛቸው የደቴ፣ መቶ አለቃ ኢዶሳ እጀታ፣ መቶ አለቃ ገብረ ሚካኤል፣ መቶ አለቃ ስለሺ ብሩ፣ ምክትል መቶ አለቃ ገዛሃኝ በቀለ። እነዚህ መኮንኖች ስማቸው ከመቃብር በላይ የዋለ
ከትውልድ ትውልድ የሚሻገር ታሪክ ያላቸው የሀገር የወገን ባለውርሳዎች ናቸውና ፈጣሪ ህይወታቸውን በገነት ያኖርልን። ከሁሉም በላይ ሰላም ለሀገራችን። ፈጣሪ ሀገራችን ኢትዮጵያንና ህዝቦቿን ይባርክ። ሰላም እንዳመጣችሁን እናመሰግናለን። አሁን ወደ ወንድማችን ወደ ሻምበል ታደሰ መሄድ እንፈልጋለን። ሻምበል ታደሰ ወደ መድረኩ ለጋብዘህ አመሰግናለሁ። እንግዲህ የሰራዊታችን ዲሲፕሊን ይሄ ነው። ወርቁ ቢጠፋ ሚዛኑ አልጠፋም እንላለን። የተከበሩ ብርጋዴር ጄኔራል ጌታቸው አሊ የኢትዮጵያ ወታደራዊ አካዳሚ ዋና አዛዥ፣ የአካዳሚው ምክትል አዛዥ ስልጣን ኃላፊ እንዲሁም የኮማንድ አባላት፣ የተከበሩ ረዳት ፕሮፌሰር ሲሳይ አጉቸው፣ የተከበራችሁ የወታደራዊ አካዳሚ ኮማንድ አባላትና የአካዳሚው መምህራኖችና የማህበረሰብ አባላት፣ የተከበራችሁ የአራተኛው መንግስት አካላት ወይንም የሚዲያ ሰዎች፣ የተከበራችሁ የቀድሞው ገነት ጦር ትምህርት ቤት አሰልጣኝ መኮንኖች ማህበር አባላትና ከዚህ ጦር ትምህርት ቤት ተመረቃችሁ የወጣችሁና በዚህ ስነ ስርዓት ላይ የተገኛችሁ መኮንኖች በሙሉ፣ የተከበራችሁ የሁለታ ከተማ ኗሪዎችና ጥሪ የተደረገላችሁ እንግዶቻችን በሙሉ እንኳን ደህና መጣችሁ። በቅድሚያ ከዛሬ 31 ዓመት በፊት በዚች በገነት ጦር ትምህርት ቤት ወይንም ባሁን ወታደራዊ አካዳሚያችን ውስጥ በመቆም ብዙ ትምህርቶችን ብዙ ነገሮችን ስንሰጥ ቆይተናልና ዛሬ ደግሞ ለዚህ ላበቃን ፈጣሪያችን እግዚአብሔር ክብር ምስጋና ይገባዋል። በሁለተኛ ደረጃ የማህበር አባሎቻችንና የጦር ትምህርት ቤቱ መኮንኖች በዚህ በአማረ የመጽሐፍ ምረቃ ስነ ስርዓት ላይ እንድንገኝ የጦር ትምህርት ቤቱ አካዳሚና የኮማንድ አባላት ላደረጋችሁልን መልካም መስተንግዶ በተመልካቾች በእንግዶቼ እንዲሁም በማህበሮቼ አባላት አማካኝነት እግዚአብሔር ያክብርልን እንላለን። እንግዲህ ወደ ዕለቱ ፕሮግራም ስንገባ ዛሬ ሰኔ 18 ለምንድን ነው ይሄንን መጽሐፍ ለመድረስ ያስፈልገው? ቀኑ ለምን ተፈለገ ለሚለው ጉዳይ አጠር ያለች ሐሳብ ባቀርብ ደስ ይለኛል። ሰኔ 18 ቀን እጅግ በጣም የተከበረ ነው። ይሄ ሰኔ ወር በጦር ትምህርት ቤታችን ወይንም በወታደራዊ አካዳሚያችን ውስጥ ትልቅ ቦታ የሚሰጠው ነው። ጥር 27 ቀን 1927 ዓ.ም ተመረጠ። ትምህርት ቤቱ ለመጀመሪያ ጊዜ በአፍሪካ ለመጀመሪያ ጊዜ የተቋቋመበት ቀን ሲሆን ሰኔ ደግሞ በጣም ድርብ የሆኑ የተጋድሎ ታሪኮች የጦር ትምህርት ቤቱ መኮንኖችና የጥቁር አንበሳ ጀግኖች የተሰዉበትና ትልቅ ታሪክ የሰሩበት ነው። ነገር ግን ዛሬ ሰኔ 18 ቀን እንደምታውቁት በ1927 ዓ.ም ፋሺስት ኢጣሊያ ኢትዮጵያን በወረረበት ሰዓት በዚች ሀገር የነበረው የመከላከያ ሰራዊት የዚህ ጦር ትምህርት ቤት መኮንኖችና ጥቂት የክቡር ዘበኛ አባላት ብቻ ነበሩ። ፍለፊት የኢጣሊያን ጦር ለመጋፈጥ ቅድሚያ የወሰደው የዚህ ጦር ትምህርት ቤት እንቁ መኮንኖች ነበሩ። የመጀመሪያውን ውጊያቸውን ጣርማበር ላይ አድርገው ስልታዊ ማፈግፈግ በማድረግ በዚህ ጦር ትምህርት ቤት ውስጥ እንደገና ተሰባስበው ወደ ወለጋ አካባቢ ዘመቱ። በዚህን ሰዓት ከተለያዩ የኢትዮጵያ ጀግኖች ጋር ከተለያዩ በየቦታውና በየዱሩ ተሰማርተው ፋሺስት ኢጣሊያን ከሚያንቀጠቅጡት ውድ ኢትዮጵያኖች ጋር በመሆን የጥቁር አንበሳ መኮንኖች ወይም የቀድሞ ጦር ትምህርት ቤት መኮንኖች ውጊያ ማድረግ ቀጠሉ። ነገር ግን
ሰኔ 18 ቀን በኬቦኒያ በመትባለው ቦታ ላይ ኮለጋ 30 ኪሎ ሜትር የምትርቅ ነው ይመስልኝ የምታቁት ካለ ይቅርታ እኔ ቦታውን ልባልልም ግን በታሪክ ነው ማቀው ሶስት የኢጣሊያን አውሮፕላኖች የገነጠሩ ትምርት ቤት መኮንኖች ወደ ወለጋ ክፍለ ሀገር ስለሄዱ እነሱን መምታት እንዲቻል ተብሎ 13 ከፍተኛ የጦር መኮንኖችና ጀነራሎች እንዲሁም መሐንዲሶች ያሉበት ሶስት አውሮፕላን በኬቦኒያ ላይ ያርፋሉ ሰኔ 17 ቀን ይህ ኢንፎርሜሽን ለቀዳሚው ጦር እንደተነገረ ቀዳሚው ጦር ዝግጅቱን ያደርግና በሌተና በላይ ኃይላ በሌተና ኮሎኔል በላይ ኃይላ አማካኝነት አንድ የሸምበል ጦር ይዘው ወደ ሶስቱ አውሮፕላኖችና ወደ ጠላት ጦር ያመራሉ ዙሪያውን ከተከበቡ በኋላ እጅ እንዲሰጡ ጠየቁ ፈቃደኛ ባለመሆናቸውና ተኩስ በመክፈታቸው ሌተና ኮሎኔል በላይ ኃይላ የዚህ ጦር ትምህርት ቤት የመጀመሪያው ምሩቅና የጦር መሪ ትእዛዝ ይሰጣሉ በዚህ ትእዛዝ መሰረት ሶስቱም የኢጣሊያ አውሮፕላኖች በዚህ ቀን ይደመሰሳሉ 13ቱም የኢጣሊያ ከፍተኛ መኮንኖችና አባላት ይደመሰሳሉ ከዛ በኋላ ድሉ የኢትዮጵያውያን ስለሆነ የቀድሞ የገነት ጦር ትምህርት መኮንኖች የኢጣሊያን ባንዲራ በፈረሳቸው ጭራ ላይ የጎተቱ ወደ ጦር ካምባቸው ይገባሉ ይህ ቀን እንግዲህ የዛሬዋ ቀን ሰኔ 18 ቀን 1928 ዓመተ ምህረት ማለት ነው ስለዚህ ይህ ቀን እጅግ በጣም የምናደንቀው የምናከብረው የጦር ትምህርት ቤታችን መሪ መኮንኖች የተሰውለት በመሆኑ እንደገና ደግሞ ይህ ውጊያ ካበቃ በኋላ በ1929 ዓመተ ምህረት የቀድሞ ጦር ማለትም የገነት ጦር ትምህርት ቤት መኮንኖችና የጥቁር አንበሳ መኮንኖች ገድል ካበቃና ጎጀብ ወንዝ ላይ በኢጣሊያ ሰራዊት እጃቸውን ከሰጡ በኋላ እጅ ሰጠ ሲባል ግልጽ ላድርግላችሁ የጥቁር አንበሳ መኮንኖችና የገነት ጦር ትምህርት ቤት ተሸንፈው ሳይሆን አብዛኛው ኢትዮጵያዊ በዛን ሰዓት ሽፍቶችም ስላሉ አንገት እየተቆረጠ 30 ብር የአንድ ሰው ጭንቅላት ይሸጥ የነበረበት ሰዓት ስለነበረ ለኢጣሊያኖች ያንን በመሸሽ ወደ ገነት ጦር ትምህርት ቤትና ወደ ጥቁር አንበሳ መኮንኖች እጅግ በጣም ህፃናት አዛውንቶች እናቶች ይገባሉ ክረምት ስለነበረ እነኚህን የሰባዊ መብቶች መያዣ በመጠቀም እጅ እንዲሰጡ ተደረገ እንጂ የገነት ጦር ትምህርት ቤትና የጥቁር አንበሳ መኮንኖች ለጠላት እጅ አልሰጡም የብረት ቆሎ ያልነው ለዚህ ነው ስለዚህ እጃቸውን ከተሰጡና ከተያዙ በኋላ በ1929 ዓመተ ምህረት ልክ ሰኔ 18 ቀን ፋሺስት ኢጣሊያ ጦር እጃቸውን የሰጡትን የገነት ጦር ትምህርት ቤት መኮንኖች በግፍ ከገደለ በኋላ የጦር አዛዥ የነበሩት ሌተና ኮሎኔል በላይ ኃይለ አብን ከአውሮፕላን ላይ እዚያችው በኬቦኒያ ላይ በአመቱ ይወረውራቸዋል እኚህ ጀግና መኮንን የጦር ትምህርት ቤታችን አርማ ከአየር ላይ ሲወርዱ የተነሱት ፎቶግራፍ ይህ የጦር ትምህርት ቤታችን አርማ ነው። ስለዚህ ይህን በዓል እጥፍ ድርግ ያደርጋል ሰኔ 18 87 ዓመት መሆኑ ነው እንግዲህ እሳቸው ከመቱ ደግሞ 86ኛ ዓመቱ ነው በሌላው መልኩ ደግሞ ዛሬ እንደ ቀደም ሲል እንደተገለጸው የዚሁ የገነት ጦር ትምህርት ቤት አሰልጣኝ የነበርን መኮንኖች ማህበራችንን ከመሰረትን አራተኛ ዓመታችን ስለሆነ ይህንኑ አራተኛ ዓመታችንም ከእናንተ ጋር በመሆን ከማህበረሰቡ ጋር በመሆን ለማክበር ተዘጋጅተናል ስለዚህ እጥፍ ድርብ በዓል ነውና እባካችሁ ከዚህ በኋላ ለሚቀጥለው ስነ ስርዓት የሁላችንም ሆኖ በጭብጨባ እንድትቀበሉልኝና የሻማ ማብራት ስነ ስርዓት እናደርጋለን የተከበሩ ክቡር ብርጋዴር ጀነራል ጌታቸው አሊ የኢትዮጵያ ወታደራዊ አካዳሚ የጦር ትምህርት ቤቱን 87ኛ ዓመት እና የሌተና ኮሎኔል በላይ ኃይለ አብ 86ኛ ዓመትን በማክበር እንዲያበሩልን ወደ መድረክ ጠይቃለሁ ከዚህ በኋላ ደግሞ ምናልባት በትራንስፖርት ጉዳይ ስላልደረሱ ይሆናል እንጂ
የሌተና በላይ የሌተና ኮሬን በላይ ለአቤተ ሰቦች በዚህ በአላይ እንዲገኙ ጥሪ አድርገን ነበር። አባካቹ መታቹ ከሆነ ወደ መድረኩ እንድትወጡ እንጠይቃለን። በሶስተኛ ደረጃ የማህበራችን ሰብሳቢ ሻምበል በላይነህ ወደ መድረኩ ወጣችሁ የሻማ ማብራት ስነ ስርዓቱን እንድታደርጉልን እጠይቃለሁ። አባካቹ በጭብጫ ሸኙልኝ። እሺ ሻምበል በለተ አራተኛውን አመት ሻማ ያከብሩልኝ እንዲያበሩ እንጠይቃለሁ። ጀነራል መጽሐፍ አሳይተዋቸዋል። ይህ መጽሐፍ ህብረት ቆሎ የሚል ነው። ቀደም ጀነራል ቦታ ዚያር ለሚመለሱ ሲባሉ እንዴት እንደዘለሉ አይታቸዋል አይደል? ወጣት ጀነራሎቻችንን እናከብራለን እኛ ተናል እናያለን። ስለዚህ ከዚህ ሰዓት ጀምራ በእያንዳንዳችሁ እጅ ሰላምታችሁ በዚህ ነው የሚሆነው። በእጃችሁ በምትይዙት መጽሐፍ ነው ሰላምታውን እንዳቀርቦት ጌሬል ጀነራል ይታቸው። መጽሐፉን መረቃ በይፋ ስለከፈቱልን እናመሰግናለን። ወደ ቦታው ብዙ አላበዛባችሁ፣ ነገር ግን ስለ መጽሐፏ አጠር ያለ ሐሳብ ለመግለጽ ነው። እንግዲህ የዚህ መጽሐፍ አስፈላጊነት ቀደም ሲል እንደገለጽኩላችሁ ሶስቱ መሰረታዊ ነጥቦች ያሉት ሲሆን የዚህ መጽሐፍ አስፈላጊነት ክፍተት የነበረውን ታሪክ ለመዝጋት ነው። እንደምታውቁት የጦር ትምህርት ቤት በኢትዮጵያ ብቻ ሳይሆን በአፍሪካም የመጀመሪያው ነው። 1927 ዓ.ም ምረት የተቋቋመ ነው። ምናልባት ዛሬ በተለያየ ፕሮግራምና በተለያየ ዝግጅት ላይ ተገኝተው ነው እንጂ የኛም አባላትና አስተማሪዎቻችን የነበሩ ጀነራሎች በዛሬም ለት እዚህ ይገኙና በመጽሐፉም ላይ ሐሳብ ይሰጡ ነበር። እኔ ግን አንድ ሐሳብ ለማንሳት ፈልጌ ነው። በወታደራዊ አባባል ባክ ብሪንግ ይባላል ወይንም የመመለሻ አቅጣጫ። ስለዚህ እዚህ ፍለፊት እናንተን የማያችሁ ከሆነ በቀጥታ ከዞርኩኝ ወደ ጀርባ ነው ማለት ነው። ያንን ነው ባክ ብሪንግ የምንለው። ስለዚህ እኛም ቀደም ሲል ስናስተምር የነበርንበትን ጦር ትምህርት ቤት መልሰን ዛሬ በባክ ብሪንግ ሲስተም ተጠቅመን እዚህ ተገኝተናልና አሁንም እግዚአብሔር ያክብርልን። የጦር ትምህርት ቤቱ መኮንኖች እንግዶቻችንም በጥሩ ሰዓትና በጥሩ ቦታ ስላገኛችሁ ስለመጣችሁ አመሰግናለሁ። እንግዲህ ክፍተት የነበረውን ለማለት የፈለኩበት ምክንያት በዚህ ጦር ትምህርት ቤት በተለያየ መንገድ የቆየሁ በመሆኔ ታሪኮቹን አቃቸዋለሁ። ከአንደኛ እስከ 16ኛ ኮርስ የነበረው ትልልቅ ቮሊዩም መጽሐፍ ነበር። ከ16ኛ ኮርስ ወይም ከ17ኛ ኮርስ በኋላ የጦር ትምህርት ቤቱ ታሪኮች የተሰበሰቡት በተመራቂ መጽሔቶች ብቻ። እነኛም የተመራቂ መኮንኖች መጽሔት የተሟላል ነበርም። በመሰረቱ ላይብረሪም ውስጥ ስለነበርኩኝ በፍጹም ማሟላት አልተቻለም። ስለዚህ ያ ክፍተት አለ። ከ1927 እስከ 1983 ከ83 በኋላም የጦር ትምህርት ቤቱ ስልጠና ኃላፊ በስፋት እንደገለጹት ቀደም ብሎ ከተወሰኑ ቀናት በፊት የዚህ ጦር ትምህርት ቤት ምሩቃን የሆኑ የጥቁር አንበሳ መኮንኖች 69ኛ ኮርስ ተመርቋል። በዚህ ኮርስ ላይ መጽሔት ቀርቦ ነበርና ያን መጽሔት ለማየት ሞክሬያለሁ። እጅግ በርካታ የሆኑ የታሪክ ክፍተቶችን ለመሙላት ተሞክሯል። እጅግ በጣም ደስ ይላል። በዚህ መጽሔት ዝግጅት ላይ የነበራችሁትን መኮንኖች፣ እጩ መኮንኖች የነበሩትን፣ በተለይ ደግሞ የወታደራዊ አካዳሚውን አመራሮች በከፍተኛ ደረጃ ላመሰግን እፈልጋለሁ። ስለሆነም ከ1927 እስከ 1983 ያለውን ነገር እስከ 55ኛ ኮርስ ድረስ የተመረቀ ስለሆነ በዛን ሰዓት ያሉትን የታሪክ ክፍተቶች በአጭሩ ለመክፈት ለመዝጋት ተሞክሯል። በሁለተኛ ደረጃ የተዘነጋውን ታሪክ ለማስታወስ ነው። ቅድም የገለጽኩላችሁ የሌተና ኮሎኔል በላይ ኃይለ አብ ታሪክ። እሺ
ባካችሁ የሌተና ኮሮኔል በላይ አይና ቤት ሰዎች መጥተዋልና በክብር ተቀበሉልኝ። እናመሰግናለን። የሰዓት ልዩነት ስለሆነ በድጋሚ እንኳን ደህና መጣችሁልን። ሌላው ላሳስብ የምፈልገው እንደምታውቁት በ1927 ዓመተ ምህረት ይህ ጦር ትምህርት ቤታችን የመጀመሪያው ነው በአፍሪካ ደረጃ። 1927 የምድር ጦር ሰራዊት ተቋቋመ፣ 1936 አየር ኃይል፣ 1948 ባህር ኃይል ነው ማለት ነው። ስለዚህ ሌተና ኮሎኔል በላይ ኃይለአብ በፋሺስት ኢጣሊያኖች አስገዳጅነት ከአየር ላይ በኬቦኒያ ላይ ቢወረወሩም በእኔ እምነትና ግምት ሌተና ኮሎኔል በላይ ኃይለአብ የመጀመሪያው አፍሪካዊና ኢትዮጵያዊ ፍሪ ጃምፐር ናቸው ማለትም እችላለሁ። ከአየር ላይ የወረዱ ስለሆነ የመጀመሪያው ሰው ናቸው። ይህ በታሪክ ሊመዘገብ የሚገባው ነው። ስለዚህ የተዘነጋውን ታሪክ ለማስታወስ ነው። ሶስተኛው በቀድሞው የጦር ትምህርት ቤቱና በወታደራዊ አካዳሚው መካከል ያለውን ትስስር ለማጥበቅ ሲባል፣ በአራተኛ ደረጃ ለአሁኑ ትውልድ ታሪክን ለማውረስ ነው። እንግዲህ የመጽሐፉ ምዕራፎች የመጽሐፉ ክፍሎች 8 ክፍሎች ይኖሩታል። በእያንዳንዱ ክፍል ውስጥ ጠየቅሼ እኔ ከማውራ እናንተ ደግሞ ይህ ታሪክ ለእናንተም ለልጅ ልጆቻችሁም የተዘነጋውንና ክፍተት የተፈጠረበትን ታሪክ ለማሰባሰብ ስለሚያስችል እናንተው በስፋት ብታውት ደስ ይለኛል። ከዚህ ባሻገር ምስጋናዬን አቅርቤ ለመውረድ ነው። አንደኛ ለዚህ ወታደራዊ አካዳሚ የጦር ትምህርት ቤቱ አዛዥና የኮማንድ አባላት አሁንም በድጋሚ ምስጋናዬን አቀርባለሁ። በሁለተኛ ደረጃ አሁንም እንግዲህ ያቺን ቃላት እንዳልደግማት ስሟ በማህበራዊ ዋስትና በማህበራዊ ፍቃድ ላይ የተያዘች ስለሆነ እሷን ነው እንደጋግማትና የቀድሞ የገነት ጦር ትምህርት ቤት አሰልጣኝ መኮንኖች መረዳጃ ማህበርን ከልብ ከልብ አመሰግናለሁ። ጥሬን ተቀብላችሁ እዚህ ስነ ስርዓት ላይ ለታዳማችሁ ለተገኛችሁና ለታዳሚዎቼ በሙሉ እጅግ የከበረ ምስጋና አቀርባለሁ። እንግዲህ የስጦታ ፈረስ ጥርሱ አይታይም ይባላልና ይቺን መጽሐፍ ሳዘጋጅ ይከብዳል። በእውነት በአሁኑ ሰዓት የህትመት ደረጃ እጅግ በጣም ከባድ ነው። ከ100% በላይ ወረቀት የጨመረ ስለሆነ መጽሐፍ ማሳተም አይደለም፣ ዛሬ አንድ ታይፕ አንድ ኮምፒውተር ጽሑፍ ለማጻፍ በጣም ይከብዳል። ነገር ግን ይቺን መጽሐፍ የሚኮረኩር ታሪክ ስለሆነ ታሪኩ እንዳይቀር ለማድረግ ሲባል በእኔ ጥረትና እዚህ ላይ የምታዩዋቸው አሉ፣ ስማቸውን አልጠቀስኩም እንጂ የገንዘብና የማቴሪያል የተለያዩ ድጋፍ ያደረጉልኝ፣ በዚህ ድጋፍ ውስጥ ግን ያላስገባቸው ሰዎች አሉ። ምናልባት ሻምበል ግርማ ሞክሪያ በመጨረሻው ደረጃ ላይ ድጋፋቸውን ያደረጉልኝ ስለሆነ ከልብ አመሰግናለሁ። ወደሚቀጥለው ፕሮግራም ለአለቃዬ ላስተላልፍ። በጽሞና ስላደመጣችሁኝ አመሰግናለሁ። አሁን የሚቀጥለው ፕሮግራማችን ላይ እንደማየው በመጽሐፉ ላይ አስተያየት እንዲሰጥ ብርጌዲየር ጀነራል ጌታቸውን እንዲሁም ረዳት ፕሮፌሰር ሲሳይ አውግቸውን ወደ መድረኩ ፖዲየሙ ላይ እንድትመጡ ጋብዛለሁ። ረዳት ፕሮፌሰር ሲሳይ አሰልጣኞች፣ የወረዳ አካባቢ ነዋሪዎች፣ በዚህ ዝግጅት ላይ የታደማችሁ የጀግናው ሌተና ኮሎኔል በላይ ኃይለአብ ቤተሰቦች፣ የተከበራችሁ የኢትዮጵያ ወታደራዊ አካዳሚ የኮማንድ አባላትና በዚህ ዝግጅት ላይ የታደማችሁ የሰራዊት አባላት፣
በመጀመሪያ በኢትዮጵያ ወታደራዊ አካዳሚ ይሄን ዝግጅት ለማድረግ ፈቅዳችሁ እዚህ የተገኛችሁ ይሄን ፕሮግራም ያዘጋጃችሁ ሁሉ እንኳን በሰላም መጣችሁ። እዚህ በመምጣታችሁ በራሴና በኮማንድ ስም የተሰማኝን ደስታ ለመግለጽ ወዳለሁ። ከዚያ በመቀጠል ይሄ መጽሐፍ እንዳጋጣሚ ሆኖ ቀደም ብሎ ስላልደረሰ ዝርዝር የሆኑ ነገሮች ማየት ባይቻል የተከበረው ሻምበል ታደሰ ወልደ ገብርኤል የመጽሐፉን ይዘት ባጭሩ እና ለምን አላማ እንደተዘጋጀ ስላብራሩልን ከዛ መነሻ በማድረግ እኔ የተሰማኝን ስሜት ለመግለጽ ነው። ታሪክ ቅብብሎሽ ነው። ሀገራችን በቅብብሎሽ አንድነቷ ተጠብቆ ታፍራና ተከብራ እንድትኖር ካስፈለገ የኋላ ታሪክ እጅግ በጣም ጠቃሚ ነው። እንዳጋጣሚ ሆኖ ሀገራችን በዓለም አቀፍ ደረጃ የምትታወቅበት ነፃነቷን አስከብራ የኖረች እንደመሆኗ መጠን ይሄን የሚያኮራ ታሪክ ያለፈችበትን የጦርነት ታሪኮች በታሪክ ሰንዶ ከማስቀመጥ አንፃር ሰፊ ክፍተቶች አሉ። በማሰልጠኛ ጣቢያዎች ለግንባታ ስራ ጀግንነትን በቅብብሎሽ ለማስተማር ተተኪውን ትውልድ ለማነጽ የኋላ ታሪክ እጅግ በጣም አስፈላጊ ነው። ነገር ግን ከዚህ አንፃር ብዙ ክፍተቶች አሉ። በታሪክ ቅኝ ያልተገዛ ሀገር ይህን ታሪኩን እንዴት ቅኝ እንዳልተገዛ አባቶቻችን ያሳለፉትን ታሪክ በሚገባ ሰንዶ ከማስቀመጥ አንፃር እንብዛም ብዙ መሰራት ያለባቸው ስራዎች እያሉ የሚቀሩ ነገሮች ያሉ ይመስለኛል። ይህን የምናገረው በተለያዩ የስልጠና ማዕከላት ወታደራዊ ሳይንስን እኛ ወታደሮች ስለሆን ማለት ነው። ወታደራዊ ሳይንስን ለማስተማር የጦርነት ታሪኮችን ከጦርነት ታሪክ ስትራቴጂዎችንና ታክቲኮችን ለማውጣት የምንጠቀምባቸው አብዛኛዎቹ የውጭ መጽሐፎች ነው እናገኛቸዋለን። ስለ ሳንዙ ወይም ስለ ጆሚኒ ወይም ስለ ክላውቲዩስ ከዛ ምንወስደው ትምህርት እንደተጠበቀ ሆኖ በሀገራችን በታሪክ ያለፉ እንደ ጀግናው በላይ ኃይላ አይነት ጀግኖች ምን ታሪክ ሰሩ? የትኛውን ወታደራዊ ስትራቴጂ ተከተሉ? እንዴት ለድል በቁ? የሚል ነገሮች በታሪክ ተዘግበው ቢገኙ ኑሮ ለማስተማር እጅግ በጣም ይጠቅማሉ ማለት ነው። ስለዚህ ከዚህ አንፃር ይሄን መጽሐፍ በተብራራን መሰረት ሳየው እንደ አንድ ትልቅ ግብዓት አድርገን እንወስደዋለን። ምክንያቱም ያ ታሪክ ስለሚጠቅመን፣ ምክንያቱም ያ ታሪክ በጀግንነት የሀገራቸውን ነጻነት ለማስቀጠል ዋጋ የከፈሉ ጀግኖች ያለፉበት ታሪክ ስለሆነ እንዴት ለድል እንደበቁ እንዴት ጀግንነት እንደሰሩ ሊያሳይ ስለሚችል በዚህ መንገድ የገነት ጦር ትምህርት ቤት ታሪክን ከ1927 እስከ 1983 የብረት ቆሎ በሚል ርዕስ ተዘጋጅቷል። በይበልጥ እያንዳንዱን ስናነበው ብዙ ትምህርት እናገኝበታለን ብዬ አስባለሁ። ለማሰልጠን ታሪክንም ለማውረስ የራሱ የሆነ አስተዋጽኦ ይኖረዋል ብዬ ስለማምን በዚሁ አጋጣሚ ሻምበል ታደሰ ወልደ ገብርኤል ይሄንን ሀገራዊ ፍቅር የሀገር ፍቅር ስሜት ከውስጣቸው መንጭቶ ታሪክን ለተተኪው ትውልድ ለማስተላለፍ አስበው ስላዘጋጁት በዚሁ አጋጣሚ በራሴና በዚህ አካዳሚ ማህበረሰብ ስም ላመሰግናቸው እፈልጋለሁ። አመሰግናለሁ። እኔ ባለኝ ንባብና ባለኝ እውቀት ለሀገራቸው የታመኑና የተመረጡ ብቻ ወታደር ይሆናል። እነዚህ ሰዎች ደግሞ እድለኞች ናቸው። እስከ መጨረሻዋ ሰዓት ድረስ ለሀገራቸው
ለሀገራቸው የሚታመኑና የታመኑ በመሆናቸው ከብዙሃኑ ውስጥ ኢትዮጵያ በሚሊዮን የሚቆጠር ህዝብ አላት ለሀገራቸው የታመኑና የተመረጡት ብቻ ወታደር ሆነዋል። ታዴ እኔ በልጅነቴ በሰፈራችን ወታደር የሆኑ ሰዎች ስም ሲጠራ እሰማቸው ከነበሩ ወታደር አንዱ ነው እና ከሌ አየር ወለድ ሆነ ከሌ መኮንን ሆነ ከሌ እንደዚህ ሆነ ሲባል በልጅነታችን እንሰማለን እና እንደ ሮል ሞዴልም በአካባቢያችን የምንሰማቸው እጅግ እንደዚህ ለብሳችሁ የምናየው ልብሳችሁን ለብሳችሁ ስናይ እጅግ ልባችን የሚሞቅ ደስ የሚለን ነበረ። ታዴ ሮል ሞዴላችን ነው ስንል እሱ ብቻ አይደለም ቤተሰቡም ለኛ ሮል ሞዴላችን በምክንያት ነው የምንለው። ታዴ እሱ ብቻ ሳይሆን እህቶቹ የሚታወቁ ናቸው በሙያቸው ኮማንደር ብርቄ ወልደ ገብርኤል እንዲሁም የፊልምና የጥበብ ባለሙያ ዳንች ወልደ ገብርኤል እና ቤተሰቡ በሙሉ ለኢትዮጵያ የተሰጠ ነው እና እንደ ቤተሰብም ሮል ሞዴሎቻችን ናቸው። በዚህ አጋጣሚ ብታመሰግኑልኝ ደስ ይለኛል። ይሄንን ካል ይሄ መጽሐፍ እንግዲህ ብዙ ታሪኮችን ይዟል። አጭር ነው ነገር ግን ብዙ ቁም ነገሮችን ይዟል። ብዙ መጽሐፎችን የመገምገም እድል አጋጥሞኛል ከዚህ በፊት። ነገር ግን እንደዚህ አጭር ሆኖ በጣም ብዙ ቁም ነገሮችን የያዘ መጽሐፍ ብዙ አላየሁም። ታሪክ ልጆቻችን ማወቅ አለባቸው መማር አለባቸው። ለዚህ ግብአት የሚሆን ቁም ነገሮች በዚህ መጽሐፍ ውስጥ አሉ። ለምሳሌ ያንዳንዱ ኢትዮጵያዊ ኢትዮጵያ የመጀመሪያው ኤር ፎርስ ዘ ግራውንድ ፎርስ ኔቪ ባህር ኃይል መቼ ጀመረች ብላችሁ መንገድ ላይ አንድ ተማሪ ጠይቁ በእርግጠኝነት አይመልስላችሁ። ለምን በመጽሐፍ ውስጥ አልተማሩም? እኔ የታሪክ አስተማሪ ነኝ 15 ዓመት በላይ አስተምሬያለሁ እና የታሪክ መጽሐፎቻችን ስብራት አንዱ እነዚህን ቁም ነገሮች ልጆቻችን እንዲመሩና እንዲማሩና ወታደር መሆንን እንዲመኙ በሚያደርግ አኳኋን የሚማሩበት መጽሐፍ አልተዘጋጀም። ስለዚህ ስለ ሀገራቸው ጀግኖች ብቻ ሳይሆን ሀገሪቱ ባለፈችባቸው የታሪክ ጅረቶች ውስጥ ምን አይነት ተቋማት እንደነበሯትና በዚህ ተቋማት ውስጥ እነማን ምን እንደሰሩ ልጆቻችን እንዲያውቁና እንዲማሩ በሚፈልገው ደረጃ በመጽሐፍት ውስጥ አልተካተተም። ስለዚህ ይህንን የምታዳምጡ የትምህርት ሚኒስቴር ሰዎች እና መጽሐፍ የማዘጋጀት እድል ያላችሁ ባለሙያዎች እነዚህን ጀግኖች እና የሰሯቸውን ስራዎች በማካተት ልጆቻችን ወታደርም ሆነን ከልጅነታቸው ጀምሮ እንዲመኙና ለሀገራቸው የታመኑ ጠባቂ እንዲሆኑ እንድናደርጋቸው ፈልጋለሁ እና ይህንን በ1927 የምድር ጦር፣ በ1936 ኤርፎርስ እና የ1948 የባህር ኃይል ኔቪ መቋቋም በመጽሐፍ ውስጥ እንደ አንድ ትልቅ ቁም ነገር ተካቷል እና እንግዲህ በዚህ በርካታ ዙሮች ቅድም የትምህርት ቤቱም ከፍተኛ አመራር እንደገለጹት የቀጣይነት አለው። ባለው አኳኋን ብዙ የሀገሪቱ እጩ መኮንኖች ከዚህ ትምህርት ቤት እየተመረቁ ሀገራቸውን እያገለገሉ እንደሆነ ተነግሮናል። በመጽሐፍ ውስጥ ግን እስከ 55ኛ ዙር ድረስ እጩ መኮንኖች መሰልጠናቸውን እና በዚህ ትምህርት ቤት ውስጥ በጣም ታላላቅ ሰዎች እኔ ራሱ የማላውቀው በጣም የተማርኩበት የሀገሪቱ ባለውለታዎች የምንላቸው ትልልቅ ባለታሪኮችና ጀነራሎች ትልልቅ የስራ ኃላፊዎች እዚህ ትምህርት ቤት የተማሩ ናቸው። ስለዚህ ከዚህ በላይ ትልቅ ቅርስ ተቋም የለም። በየጊዜው ልጆቻችን መጥተው የሚጎበኙ ተቋም ሊሆን ይገባል የሚል እምነት አለን። መጽሐፍ ውስጥ በዝርዝር ታገኛላችሁ። እንግዲህ አንድ በጣም መጽሐፍ ውስጥ ሳነብ የማረከኝ ነገር በ1975 ከዘመቻ የተመለሱት ተማሪዎች 74 ላይ 75 ጥሪ ሲደረግላቸው ወደ እጩ መኮንነትና ወታደርነት እንዲገቡ የቀረበላቸው ጥያቄ ምንድነው? እናት ሀገሩን የማይወድ ማን አለ የሚል ጥያቄ ነው የተጠየቀው። እና
አጋጣሚ ሆኖ ከዚህ ስብስብ ውስጥ ደግሞ አንዱ ሻምበል ታደሰ ወደ ገብርኤል ነበርና ሀገራችንን እንወዳለን አለ። ወደዚህ ወደ ማሰልጠኛው እንወዳለን ያሉት ተቀላቀሉ ማለት ነው። ስለዚህ እሱም በ1975 ጥሩን ተቀብሎ የተቀላቀለ ነውና ይሄ ጥያቄ የትውልድ ጥያቄ ነው። አሁንም ለዚህ ትውልድ መቅረብ ያለበት ጥያቄ ይሄ ነው። እናት ሀገሩን የማይወድ ማን አለ? የሚወድ ከሆነ ደግሞ ውድ የሆነውን ዋጋ ለዚህ ሀገር መክፈል ተገቢ ነው የሚል እምነት አለ። ከዛ ማማ የታሪክ ማማ ላይ እንዳንወርድ እና ሁልጊዜም ጥያቄያችን መሆን አለበት እናት ሀገሩን የሚወድ ማን አለ የሚለው ጥያቄ በትውልድ ተከታታይ ጥያቄ እንዲሆንና ሁሌም ሀገራችንን እናስታውስ እና የሚከፈለውን ዋጋ እንድንከፍል ማስታወስ ወዳለ። እንግዲህ እሱም እንግዲህ የ45ኛው የእጩ መኮንኖች ተመራቂ ግራጁዌት ነው ሻምበል ታደሰ፣ የዚህ መጽሐፍ ደራሲ በ1976። በዚህ ውስጥ እንግዲህ የቶፖግራፈር ሆኖ አገልግሏል፣ በላይብረሪም አገልግሏል። ከ1976 እስከ 1979 እንዲሁም ከ1979 እስከ 1981 ደግሞ በላይብረሪ ባለሙያነት አገልግሏል። በመጽሐፉ ውስጥ ዘመናዊ የኢትዮጵያ ወታደር ከአጼ ቴዎድሮስ ጀምሮ እንደሆነ በመጽሐፍ ውስጥ ያስረዳል። በእርግጥ አንዳንድ ጸሐፊዎች ወታደርነት ከዛም ቀደም ብሎ እንደነበረ የተደራጀ ጦር ሀገሪቱ እንደነበራት የሚናገሩ የታሪክ ሰዎች አሉ። ነገር ግን ደሞዝ የሚከፈለው ወታደር በአጼ ቴዎድሮስ እንደተጀመረ ብዙዎች ጽፈዋል። ከዛ በኋላ እንግዲህ በ1891 ኮረማሽ የሚባል በዳግማዊ ምኒልክ አንድ ማዕከል ነበረ፣ ወደዚህ ወደ ቡልጋ ውስጥ ያለ። እሱም አሁን ተረስቷል። የእሱንም ታሪክ በደንብ ማየትና እዛ አንድ የጦር ማሰልጠኛ እና ግምጃ ቤት የነበረ ኮረማሽ አለ። በ1892 እዚህ አዲስ ዓለም እና በ1893 ደግሞ ይሄ የሆለታ ማሰልጠኛ እንደተጀመረ መጽሐፍ ውስጥ ያስቀምጣል። እና ይሄ አሻራ ነው እንግዲህ እስካሁን ድረስ የቀጠለው። በዚህ ውስጥ በተለይ የዚህ ትምህርት ቤት የመጀመሪያ ምሩቃን ሀገራችን በጣሊያን በተወረረችበት ወቅት የነበረውን ሀገርን ተረክቦ የማታገል ኃላፊነት የተሸከሙ እንደ ሌንትናንት ኮሎኔል በላይ ኃይለ አብ አይነት የዚህ የመጀመሪያው እጩ መኮንኖች የአንበሳውን ድርሻ ተወጥተዋል። እንግዲህ ንጉሱ ከአገር ወጥተው ነበረ። ያን ጊዜ አርበኞቹ እንዳሉ ሆነው የተማሩትና የዚህ ትምህርት ቤት እጩ መኮንኖች ይሄ የንጉሱ ከሀገር መውጣትን ተከትሎ የተፈጠረውን የአመራር ወታደራዊ አመራር ጋፕ ክፍተት የሞሉ ጀግኖች ናቸው። የመጀመሪያዎቹ ምሩቃን የደም ዋጋ ከፍለዋል፣ ተዋግተዋል፣ አዋግተዋል። ይሄንን ትውልድ ሁሉ ሊማረውና ሊያውቀው ይገባል። ይሄ በሰፊው መጻፍ አለበት። ይሄ በሰፊው መነገር አለበት። የደም ዋጋ የከፈሉልን ወንድሞቻችንን ታሪክ ጽፈን ለትንንሽ ወንድሞቻችን የማስተማር ኃላፊነት ደግሞ ይሄኛል። እንደዚህ ነው ጀግና የሚፈጠረው። ስለዚህ የብላክ ላይን አሶሲዬሽን ወይም የጥቁር አንበሳ ማህበር ወታደራዊ ክንፉን ሲመሩ የነበሩት ሌንትናንት ኮሎኔል በላይ ኃይለ አብ ክፍሌ ነስቡና ከተማ በሻ ናቸው የሚሊትሪ ሊደር፣ እንዲሁም ተምረው ከውጭ የመጡ ቬተርን ሰርጂን ዶክተር አለመወርቅ በየነ፣ እንዲሁም ይልማ ደሬሳ የለንደን ስኩል ኦፍ ኢኮኖሚክስ ግራጁዌት ነበሩ በወቅቱ። ይህንን ብላክ ላይን አሶሲዬሽን በመምራት እና ህዝቡን በማደራጀት በማዋጋት ትልቅ መስዋዕትነት እንደከፈሉ መጽሐፉ ያትታል። እንግዲህ በዚህ መጽሐፍ ውስጥ ብዙ እጅግ ደስ የሚሉ ታሪኮች አሉ። አንዱን ታሪክ እንዳነብላችሁ ግን ብትፈቅዱልኝ ደስ ይለኛል። ሌላውን እናንተ ታነባላችሁ። ገጽ 35 ላይ ሻምበል ለማ አባዬ የእሳቸው ነው። ባጭር ባጭሩ ነው የብዙዎቹ የተቀመጠው።
እኚህ መኮንን ከገነት ጦር ትምህርት ቤት አንደኛ የጩ መኮንኖች ኮርስ አባላት መካከል ባመጡ ጥሩ ውጤት በሻምበል ማዕረግ ሹመት ውድድሩን አጠናቀዋል። ጀግናው ለማ አባይሬ የጀግንነት የዓላማ ጽናት የህግ ሉዓላዊነት የወታደር ዓላማና ጽናት ተምሳሌት ተደርገው ይቆጠራሉ። የሻምበል ለማ ቁመና ለውትድርና ሙያ የሰጠ ከመሆኑ በተጨማሪ አንደበተ ርቱዕና ያመኑበትን ጉዳይ በግልጽ ለጦር ጓዶቻቸውና አለቆቻቸው ከማቅረብ ወደ ኋላ የማይሉ መኮንን ነበሩ። በጦር ሜዳውቸው በጀግንነታቸውና በሚፈጽሙት የጦር ጀብድ በጦሩ መሃል ስመጥር ነበሩ። ሻምበል ለማ አባይሬ ከተሳተፉባቸው የጦር አውዶች መካከል አንዱ የሆነው በሆነው በጌራ ጦርነት በጀግንነት ሲዋጉና ሲያዋጉ በነበረበት ወቅት ከጠላት በተተኮሰ ጥይት ክፉኛ ቆሰሉ። የጥቁር አንበሳ አርበኞች ተወዳጁንና ጀግናውን ሻምበል ለማ አባይሬን ከቆሰሉ በኋላ አስተማማኝ ቦታ ላይ አስቀምጠው ግዳጃቸውን መወጣት ቀጠሉ። የወገን ጦር የጌራን ጦርነት በድል አድራጊነት ከተወጣ በኋላ ወደ ቁስለኛው ሻምበል ለማ አባይሬ ሲመለስ መኮንኑ ክፉኛ በመቁሰሉና አጥንቶቹ በመድቀቃቸው በቅሎ ላይ ለመጫን የማይመች ሆኖ ተገኘ። በዚህ ጊዜ ቀኑ ሙሉ ሲዋጋ የዋለውና ምግብና ውሃ ሳይቀምስ በባዶ ሆዱ የሚንቀሳቀሰው ጦር ሻምበል ለማ አባይሬን በመሸከም ይዞ መንቀሳቀስ ጀመረ። ነገር ግን ቦታው እጅግ አስቸጋሪና ረግረጋማ የነበረ በመሆኑ የእሳቸውን ቁስል ተሸክሞ የሚንቀሳቀሰው ጦር ንካሬና የዓላማ ጽናት ገርሟቸው ውስጣቸው በቁጭትና በእልህ መሰቃየት ጀመረ። በዚህ ጊዜ ጓደኞቻቸውን ቀኑን ሙሉ ያለምግብ ሲዋጉና በድካምና በረሃብ መዛል ሳይንስ የእሳቸውን አካል ተሸክሞ በዚያ እጅግ አስቸጋሪ በሆነ ረግረጋማና ዝናብ ውስጥ እያለፉ ጀግንነት የፈጸሙ ሰራዊትን ተግባር ከደረሰባቸው ቁስል አኳያ ከፍተኛ ሀዘን ተሰማቸው። በዚህ ጊዜ ሻምበል ለማ አባይሬ እጅግ በሚገርም መረጋጋትና የደህንነት ስሜት ውስጥ ሆነው አለቆቻቸውንና የጦር ጓዶቻቸውን በመማጸን የጥቁር አንበሳ ስምንተኛውን አንቀጽ በመጥቀስ መኮንኑ ራሳቸውን የማጥፋት መብታቸው እንዲከበርላቸው ጠየቁ። በወቅቱ መኮንኑ ያቀረቡት መከራከሪያ የማህበራችን ደንብ እንዳስቀመጠው እንኳን የኔ ወንድማችሁ ቀርቶ የግፈኛው ጠላት ወታደር እንኳን ቆስሎ ሲሰቃይ ቢገኝ እርዳታ እንደሚደረግለት ይደነግጋል። የኔን ቁስል እንደተመለከታችሁትም ታክሞ የሚድን አይደለም። ከዚህ በኋላ እኔም ላልድን እናንተንም እያሰቃየሁ መኖር የማይሆን ስለሆነ የጥቁር አንበሳ ህግ በሚፈቅደው መሰረት ይፈቀድልኝ በማለት ጥያቄያቸውን አቀረቡ። የሻምበል ለማ የመብት ጥያቄ የሚያጠና አንድ ኮሚቴ ተቋቋመ። ጉዳዩን ለማጣራት ስብሰባ ተካሄደ። ኮሚቴው ጉዳዩን ተመልክቶ ከጨረሰ በኋላ ወደ ቁስለኛው በመመለስ ከደጃዝማች ታዬ ጦር ሰፈር ለመድረስ የተቃረብን ስለሆነ በሸክም ጦር ሰፈሩ ድረስ በማድረስ እናስታምመሃለን እንጂ ራስህን እንድትገድል አንፈቅድም በማለት ውሳኔውን አሳወቀ። ሻምበል ለማ የጓደኞቻቸውን ርህራሄ የተሞላበት ውሳኔ ካደመጡ በኋላ የሚከተለውን መለሱ። በእኔ ላይ የሰጣችሁት ውሳኔ የጥቁር አንበሳን ህግ የሚጥስ ስለሆነ መብቴ ይከበርልኝ በማለት በድጋሚ ተሟገቱ። ህጉን ስትጥሱ ትውልድ ይወቅሳችኋል በማለት ተማጸኑ። በዚህም ጊዜ ሽጉጥ ተሰጥቷቸው ራሳቸውን በማጥፋት ለሚወዷት እናት ሀገራቸው ተሰዉ ይላል። እና እጅግ እንደዚህ ልብ የሚያንጠለጥልና እጅግ ደስ የሚል ታሪኮች ያሉት መጽሐፍ ነው መጽሐፍ። እና ለምትወዷቸው ወንድሞቻችሁ፣ እህቶቻችሁ፣ ቤተሰቦቻችሁ ደስታችሁ እንድትሰጡ በዚህ አጋጣሚ ጠይቃለሁ። እኔም 10 መጽሐፍ ገዛለሁ በዚህ አጋጣሚ። በዚህ መጽሐፍ ውስጥ እነዚህ ጀግኖች
የጥቁር አንበሳ ማህበርተኞች በወለጋ ጫካዎች ሀገራቸውን ከጠላት ለመከላከል በጣም ከፍተኛ ተጋድሎ እንደፈጸሙ መጽሐፉ ያትታል እና ብዙ ገራሚ ታሪኮችን ታያላችሁ። ጥሩ ነው። ብዙ ሰዎች ስለ ጀግኖቻችን ጽፈዋል። እንግዲህ ሻምበል ታደሰው እንደገለጸልን የነዚህ ጸሐፊዎች አካል በመሆን እድለኛ ነን። ሻምበል ታደሰው እንደገለጸልን በሁለተኛውም ሰፍቶ ብዙ ሌሎች ጀግኖችን ታሪካቸው ተካቶ በሰፊው እንደሚዘጋጅ እምነት አለኝ። ያስተማሪ ነገር አልዘውባችሁ መሰለኝ። እግዚአብሔር ያክብርልኝ። ሲስተር ከዚህ እንግዲህ እንቀጥልና ወደ ሽልማቱ ነው የምንሄደው። የማህበሩ ሊቀመንበርና ሻምበል ታደሰ ወደ መድረኩ ጋብዛለሁ። ወታደር ሰላምታ እንጂ ጭብጨባ አውቅም ብላችሁ ከሆነ ጭብጨባ እናውቃለን እና ማወቅ አድርጋችሁ ስለተቀበላችሁ እናመሰግናለን። በቅደም ተከተል በመጀመሪያ ሽልማቱን የሚቀበሉልን የቀድሞው ሰራዊት የቴሌቪዥን ፕሮግራም ዝግጅት ክፍል ይሆናል። ማቹ ብዙ ዘመን ሰራዊቱን አድርጊያለሁ። ከጭብጨባ በስተቀር ሽልማት ሳገኝ ዛሬ የሚገኝ አዘጋጆችንም እናንተንም ኑሩልኝ እላለሁ። የሚቀጥለው ኤቢሲ ቴሌቪዥን ተወካይ መካከላችን ካለው ሽልማቱን እንዲወስዶ በአክብሮት ጥሪ አደርጋለሁ። ወንድሜ ትግስቱ አለ። ስለዚህ ባትደበቅ ጥሩ ይመስለኛል። ትግስቱ በቀለ ትንተናውን ይሰማላችሁ። ወታደራዊ ትንተናውን ግን ረስቶታልና ወደፊት ያስታውሰናል ብዬ ተስፋ አረጋለሁ። በተለይ ወታደራዊ አካዳሚያችንን ብዙ እንዲሰራበት በዚሁ ቃል ገብቶልኛልና በዚህ ደስ ይለኛል። የሚቀጥለውን ሽልማት የሚወስድልን የሌተና ኮሎኔል በላይ ኃይል አብ ቤተሰቦች ይሆናሉ። ተወካዮቻችን ወደ መድረኩ ባክሩ ተጠራለን። ሰጥቶን ከዚህ በላይ ምን የሚያስደስት ነገር አለ? 1927ን ወደ ኋላ ተመለሱና አስቡት። በ1927 ከአውሮፕላን የተወረወሩ ኮሎኔል በላይ ኃይላ ቤተሰቦቻቸው ዛሬ ተገኙና ወደ ኋላ ትዝታቸውን የሚያስታውሱበትንና ወገን ሳይረሳቸው ወገናቸው ጋር መሆናቸውን ለማየት በመብቃታቸው ኮሎኔል በላይ ኃይላብን ቤተሰቦች እንኳን ለዚህ ጊዜ በቃችሁ። አሁን ደግሞ ሽልማቱን የሚቀበሉልን የሆለታ ገነት ከተማ አስተዳደር ይሆናሉ። ሽልማቱን የሚሰጡልን ኮሎኔል መልካም ተወካይ ሽልማቱን ሰጡልናል። ሆለታ ከተማ አስተዳደር ተወካይ ወደ መድረኩ ነው።
በአዛዣችን ፍት የተሰጠ አርማ ነውና እናንተ መቆናችሁ እንኳን ደስ ያላችሁ ላለ የሚቀጥለው ሽልማት ለኢትዮጵያ ወታደራዊ አካዳሚ የሚሰጥ ይሆናል። እንግዲህ ስተካይሆን ቢቻል የጀነራል ጌታቸው በጣም ከፍ ስላደረገው መች በዚህ በዝርግ ሳህን ቀጣይ ስጦታ የኔ ራስ ያለና ለምን አቆምከው ነው የሚለኝ። ድጋሚ እንደዚህ ወቀደም ተከተል ተሸላሚዎች እንጠራለን። የመጀመሪያው ተሸላሚ የቀድሞው ሰራዊት የቴሌቪዥን ዝግጅት ክፍል ነው ብለው ደግመው ልናልና የሰራዊቱን ፕሮግራም አዘጋጅ የሆነውን ወጣቱን ጋዜጠኛ መሳይ አኪሎን ወደ መድረኩ ጋብዛለሁ። የተሻለችና ታሪካዊ ሀገራችን እንድንጠብቅ ደማቸውን ያፈሰሱ አጥንታቸውን የከሰከሱ ህይወታቸውን የገበሩ ከሞት ጋር ቃል ኪዳን የፈጸሙ አባቶቻችንን ጀግኖቻችንን ባለውለታዎቻችንን ስላላከበርን ዋጋ ስላልሰጠን እንደ ትውልድ ዋጋ እየከፈልን ነው ብዬ ነው ማስበው። ለዛ ነው ክብር ለእናንተ ይሁን ምለው። ስለዚህ በፕሮግራማችን ላይ የቀድሞ ሰራዊት ብለን ጀምረን ስንሰራ ውለታ ይዋልን አይደለም ወይም ደግሞ እንደ አንድ ክሬዲት ያስቀመጠን አይደለም። ለኛ ስለተከፈለልን መስዋዕትነት ስለተደረገልን ሁሉ በጥቂቱም ቢሆን ባለችን ትንሽ ድሜ መልስ እንመልስ፣ ውለታ ለመክፈል ትንሽም ቢሆን እንሩጥ በሚል ነውና ውለታ ይዋልን ሳይሆን ስለተከፈለልን እናመሰግናለን፣ ስላገልግሎታችሁ እናመሰግናለን ለማለት ነው። አሁንም ስላገልግሎታችሁ እናመሰግናለን። በእናንተ ደም፣ በእናንተ አጥንት፣ በእናንተ ህይወት፣ በእናንተ መስዋዕትነት ዛሬ እዚህ ቆመናልና ክብር ለእናንተ። ለዚህ ነው መኮንኖቻችንን ትውልድ የሚቀበለው ስራ ሰርታችሁ ትውልዱ ተረክቦ የእናንተንን ሲላችሁ የምንሰማበት ጊዜ ሩቅ አይደለምና ይህንን ለመስራት እድልና ጊዜ መኝላችኋለሁ። አሁን ስጦታውን የሚቀበሉልን የሌተና ኮሎኔል በላይ አላ ቤተሰብ ወደ መድረኩ መጥተው እንዲቀበሉ በአክብሮት ጋብዛለሁ። የኮሎኔል ኃይሌ ተሰማ
አመሰግናለን። እርሶን አስቸግር እንደሆን ብዬ ነው እንጂ ተገልጦ ቢታይ በጣም ደስ ይለኛል። የሚከተለውን ሽልማት የምናበረክተው ለአህዱ ሬዲዮ ክፍል ነው። የአህዱ ሬዲዮ ተወካይ ትግስቱ የልቱ ከሪያችን ነው። ወገናዊ ነው። ሰራዊቱን ይወዳል። ከሰራዊት ህይወት በላይ ሌላ የለም የሚል ነው። በአሁኑ ጊዜ በአህዱ ሬዲዮ ዓለም አቀፍ ትንታኔ የሚሰራ ወንድማችን ነው እና ዓለም አቀፍ ውስጥ ሰራዊታችንን አስገብቶ ታሪካችንን እንደሚተነትን ተስፋ አደርጋለሁ። ይህ እንደሚሆን ማለት ነው። ለሚቀጥለው ሽልማት ወደ መድረኩ ምጠራት የሆለታ ገነት ከተማ ከንቲባ ይሆናል ወይ ተወካያቸውን ወይ ራሳቸውን ወደ መድረኩ ይቀርቡልን። የሚያስደንቅ ነገር ሰርተን ልንጨርስ ነው። እናት ወይዘሮ ፋና አምባው ይባላል። ልጆች ኮማንደር ብርቄ ወልደ ገብርኤል የፖሊስ ሰራዊት ሬዲዮና ቴሌቪዥን ፕሮግራም አዘጋጅ 50 ደቂቃ አዳነች ወልደ ገብርኤል በዛን ጊዜ አሁን ሀገሬ ምርጥ ብላ ከምታቀርባቸውና ሕይወት ምን ይመስላል ብላ በመስመር ላይ ከምታስኬዳቸው እውቅ አርቲስቶቻችን መካከል አንዷ አዳነች ወልደ ገብርኤል ናት። የምትከተለው ደግሞ አስራለቃ ንጋት ወልደ ገብርኤል የፖሊስ አባላት ናት አባል ነች። ይገርማችኋል፣ የመጽሐፉ ደራሲ ሶስቱ ከፖሊስ ሲሆኑ የመጽሐፉ ደራሲ ከኛው ከምድር ጦር ሻምበል ማዕረግ ላይ ደርሶ አሁን የተለያዩ ስራዎችን በመስራት ላይ የሚገኘው ታደሰ ወልደ ገብርኤል ነው። አስገራሚ ነው አይደለም? በሶስት የፖሊስ ልጆች በአንድ የምድር ጦር አባል እናት ታጅባ ወደ መድረኩ ትመጣለች። ንጋት ወዴት ንጋት ወዴት ታደሰ ማትን እንግዲህ በዚች ምድር ላይ ፍሬ አፍርቶ የሰላም ኑሮ ኖሮ ሕይወትን በጸጋ ተከናንቦ የልጅ ጸጋ አይቶ ልጆች በሕይወት ኖሮ በአደባባይ እናትን አቁመው ልጅ ደራሲ ሆነው ልጆች በልዩ ልዩ ሙያ ተሰልፈው ሕይወትን ሲመሩ እምታይ እናት እንዴት የታደለች ናት! ስጦታው ለገነት ትምህርት ቤት ወታደራዊ አካዳሚ በመስጠት እናጠናቀቃለን። ክቡር ጀነራል፣ ይህን የመሰለ ታሪካዊ ጉዞ ያለው ታሪካዊ ጉዞ ያለው እኔም በመሰሉ እናት ቆመው ይህንን ክብር ከእሳቸው እጅ ሲቀበሉ ለእርሶም እድሜ እንለምናለንና እንኳን ደስ ያለው። በእርግጥ ይህንን መጽሐፍ ደራሲው
የራሴን ሽልማት ራሴው መስጠት የሚገባይ ቢሆንም የመጨረሻው ስጦታ ግን ለየት ያደረኩበት የራሴ የሆነ ምክንያት አለ። ምክንያቱም ወላጅናት በስጋ ወልዳኛለች። በሚገርመው ሁኔታ የቺናት የሰራዊቱን አባላት የወለደች ናት። ኮማንደር ብርቄ ወልደ ገብርኤል የቀድሞው የፖሊስ ቴሌቪዥንና ሬዲዮ ክፍለ ጊዜ ኃላፊ ሆና ለረጅም ጊዜ ሰርታለች። አምሳለቃ አዳነች ወልደ ገብርኤል በሰሜን ግንባር ላይ ከፍተኛ የሆነ አስተዋጽኦ አበርክታለች። የፌደራል ፖሊስ አባል በመሆን አስራለቃ ንጋት ወልደ ገብርኤል የፖሊስ ኦርኬስትራ ባልደረባ ሆና ለረጅም ጊዜ ሰርታለች። እኔም ደግሞ ሻምበል ታደሰ ወልደ ገብርኤል የሰራዊቱ የምድር ጦር አባል በመሆኔ እናቴ በስጋ እነኚህን ሁሉ ወልዳለች። ይህ ጦር ትምህርት ቤት ደግሞ በመንፈስ እኔን ከኤኬኤም እስከ ቢኤም ከንጽረተ ዓለም እስከ ርዕዮተ ዓለም አስተምሮና አስታጥቆ እንደ እርሳስ ቀርጾ ለዚህ ሥራ የሚያበቃኝ በመሆኑ ይህ ትልቅ ክብር የሚሰጠው በመሆኑ የመንፈስ እናትና የሥጋን እናት ያገናኘሁበት መድረክ ነውና ክቡር ጀነራል አመሰግናለሁ። ሁላችሁም አክብራለሁ። የቀድሞ ገነት ጦር ትምህርት ቤት አሰልጣኝ መኮንኖች ማህበር ለዛሬው ዝግጅት የገንዘብ ግዛት ድጋፍ ያደረጉ የማህበራችን አባላት ሻለቃ ደሳለኝ ከበደና ሻለቃ ሚካኤል እንዳለ ከውጪ ማለት ነው ስላደረጉልን ድጋፍ ማህበሩ እጅግ በጣም አመሰግናለሁ የሚል መልእክት አስተላልፈዋል። በመጨረሻም አንድ ነገር ልጨርስ። እኔ በዚህ ጦር ትምህርት ቤት በአስተማሪነት ብቻ ሳይሆን በቤተ መጻሕፍትና ቤተ መዘክርነት ኃላፊነት ሰርቻለሁና የመጻሕፍት ቤት ችግርን በሚገባ አውቃለሁ። ስለዚህ ለዚህ ጦር ትምህርት ቤት ከቀደሙ ሥራዎቼ 15 መጻሕፍትን ካሁኑ ሥራዎቼ ደግሞ 40 መጻሕፍቶችን ለዚህ ወታደራዊ አካዳሚ ቤተ መጻሕፍት ለመስጠት ፈልጋለሁና የሚወከለው ሰው ወይንም የላይብረሪው ኃላፊ ወይንም የተመዘክሩ ኃላፊ መተው እንዲቀበሉ በክብር እጠይቃለሁ። በዚያ አጋጣሚ ወታደራዊ አካዳሚው የኔን 20 መጽሐፍ ስለገዛ እጅግ በጣም አመሰግናለሁ። እንግዲህ ማጠቃለላችን ነውና የኢትዮጵያ ወታደራዊ አካዳሚ አዛዥ ክቡር ብርጋዴር ጀነራል ጌታቸው አሊ ማጠቃለያ ንግግር ያደርጉልንና ወደሚቀጥለው ፕሮግራም እንሄዳለን። አመሰግናለሁ። በቅድሚያ የዛሬው የመጽሐፍ ደራሲ ሻምበል ታደሰ ለዚህ ታላቅ ስለወቁ በአካዳሚው ኢንዶክትሪኔሽን ኃላፊ ነኝ በዛ ስም ማመስገን እፈልጋለሁ። አመሰግናለሁ። እንኳን ደስ አለዎት። እንኳን ደስ አለዎት። አጭር መልእክት ነው ማስተላለፍ የፈለኩት። ዛሬ እንደዚህ ቁጭ ብላችሁ ስናያችሁ እጅግ በጣም በርካታ ደርዝ የሆነ ወታደራዊ እውቀት ያላችሁ አባቶቻችን እኛን ዛሬ ሀገር ተረክበን እንድናገለግል ትልቅ ኃላፊነት ተረክበን የምንገኘው ከእናንተ ሲወረድ በመጣው ወታደራዊ እውቀትና ክህሎት ነው። ቀደም ብሎ ሲነገር እንደነበረው ይህ አካዳሚ በ1927 ዓመተ ምህረት የተመሰረተ በአፍሪካ ቀዳሚ በኢትዮጵያም ቀዳሚ ነው። ነገር ግን የሚያሳዝነው ታሪክ የለውም፣ የተጻፈ ታሪክ የለውም። ዛሬ ያለን እዚህ ያለን የወታደራዊ አካዳሚ አሰልጣኞች፣ አስተማሪዎች እንዲሁም ክቡር ጀነራልን ጨምሮ እኛ ዛሬ ያለነው ትናንት የነበሩ አባቶቻችን በመኖራቸው ስለሆነ የመጀመሪያው ነገር የተሰነደ ታሪክ በዚህ ትምህርት ቤት የተማሩ በዚህ ትምህርት ቤት የሰለጠኑ
የዚህ ትምህርት ቤት የትምህርት ቤቱ ታሪክ ጭምር ተሰንዶ ወደፊት ለልጆቻችን ቅድም ፕሮፌሰር ሲናገሩ እንደነበረው ለልጆቻችን የሚሆን አንድ ጥራዝ ራሱን የቻለ አካዳሚውን የቻለ የተሰነደ መጽሐፍ ስለሚያስፈልግ ይሄን ታሪክ በመጽሐፍ ሁላችሁም የበኩላችሁን አስተዋጽኦ እንድታረጉልን ነው እንግዲዚ ፕሮፌሰርን ጨምሮ ማለት ነው። በመቀጠል በአካዳሚው አካዳሚ በራሱ ሙዚየም ነው። ይህ አካዳሚ ራሱ ሙዚየም ነው። ነገር ግን በዚህ አካዳሚ ትልቅ ሙዚየም የማቋቋም ወታደራዊ ሙዚየም የማቋቋም እቅድ አለንና በዚህ ሙዚየም ላይ እዚህ ያላችሁ አባቶች እዚህ ያላችሁ ወንድሞች የራሳችሁን አሻራ እንድታሳርፉልን ይሄ ሙዚየም መናገር ካለበት የእናንተን ታሪክ ነው መናገር ያለበት። እኛ የሚቀጥለው ትውልድ ነው የኛን ታሪክ እንዲነገር ሙዚየም መስራት ያለበት። ስለዚህኛ የአባቶቻችንና አሁን ያለውን ትውልድ ጨምረን የሚቀጥለው ትውልድ ደግሞ አሁን ያለውን ትውልድ ከቆመበት እስከሚቀጥለው ድረስ የመስራት ኃላፊነት አለበትና እኛ የተጣለብንን ኃላፊነት እንድንሰራ እናንተ እንድታግዙን ባክሮት ለመጠየቅ ነው ወደዚህ ወጣሁት። ይሄን የምልበት ምክንያት ምንድነው? የተፈጠረውን ጋር ታካላችሁ ይሁን በእናንተ ተጠርዞ በእናንተ ተሰንዶ የተቀመጡት ሰነዶች ራሱ ቅድም በሻምበል ታደሰ ሲገለጹ የነበሩ በአካዳሚያችን ውስጥ ይሉ በእጆቻችሁ እንደዚህ አይነት ሰነድ ያለ አካዳሚውን የሚመለከት የቀድሞ ምሩቃን የተመረቃችሁበት መጽሐፍ መጽሔት እንዲሁም የተለያዩ አካዳሚውን የሚመለከት ሰነዶች በእጃችሁ ካለ አካዳሚው ስለሚጠቅም እንድትሰጡን በአክብሮት እጠይቃለሁ። ይህን ለማስተላለፍ ነው። አመሰግናለሁ። ይህንን ጉባኤ አይተውታምና ከተሰማዎት ስሜት ጋር አንድ አስተያየት ሰጥተው ዝግጅታችንን እናበቃ ስለጠይቃለሁ። አመሰግናለሁ። ብዙ እውነት ለመናገር እንደዚህ አይነት በጣም ቀደምት የሆኑ ሲኒየር መኮንኖች ለሀገራቸው ዋጋ የከፈሉ ሀገርና ሕዝብ በእጅጉ የሚያከብራቸው ከፍተኛ መኮንኖች፣ መስመራዊ መኮንኖች፣ በተለይ ደግሞ የሰራዊት አመራር መጀመሪያ የሆነው እጩ መኮንን አሰልጣኞች ፊት ለፊት ቆሞ መናገር እጅግ በጣም ክብር ነውና የእውነት በጣም ደስ ብሎኛል። እንዳጋጣሚ ሆኖ አንዳንድ የማውቃቸው ሰዎችም እያየሁ ነው። ኮሎኔል ቶማስ አለሙ ይባላሉ። ዛሬ እዚህ ላሉ ኮሎኔል አብሮ ማቃቸው በስራ አጋጣሚ እነዚህ ኮሎኔሎች ጋር የመስራት እድል አግኝቼ ነበር እና እጅግ በጣም ከማደንቃቸው ቀደምት ሲኒየር መኮንኖች አንዱ ናቸው እና በኢትዮጵያ የአዛዥነትና ስታፍ ኮሌጅ እዛ አካባቢ በጋራ የመስራት እድል ስለነበረ እዛ ውስጥ የማስተማሪያ ጽሁፍ ከፍተኛ መኮንኖችን ለማስተማር የማስተማሪያ ቴክስት በማዘጋጀት ልምድ በማካፈል እንዲሁም አሁን የተቋቋመው የኢትዮጵያ ኮሌጅ በተጨባጭ አሁን እየሰሩ ያለ ይመስለኛል ባለሳሳት ታሪክ በመቅረጽ የተለያዩ ትምህርቶችን በማዘጋጀት ከፍተኛ አስተዋጽኦ ያበረከቱ በአካል እናቃቸው አብረን የሰራ ስለሆነ እንደ አጋጣሚ ስራ እየኋቸው እጅግ በጣም ደስ ያለኝ ልታከብሩ ይጠይቃል። ይህን ካልኩ በኋላ የተከበሩ ረዳት ፕሮፌሰር ሲሳያቸው የታሪክ መምህር፣ የተከበራችሁ ውድ የገነት ወር ትምህርት ቤት አሰልጣኝ የነበራችሁ መኮንኖች እና ምሩቃን፣ እንዲሁም ጥሪ የተደረገላችሁ የቀድሞ ግበር እንግዲህ የቀድሞ የሰራዊት አባላት የሆለታ አካባቢና በሆለታ አካባቢ የመጣችሁ እዚህ ፕሮግራም ላይ የታደማችሁ የህብረተሰብ ተወካዮች፣ የዚህ አካዳሚ የኮማንድ አባላትና የሰራዊት አባላት ሁላችሁም ጥሬት የተደረገላችሁ ብሎች እንኳን በዚህ ሶስት ዋና ዋና ዓላማዊ
ይዞ የተዘጋጀ ዲዛይን ኮርፐስ ካምፓኒ ካውንት አስቀድሜ ከዚህ ታሪካዊ በዓል ተጋባዥ እንግዶች በተለያዩ ጥሪ መሰረት የበዓሉ ተሳታፊ በመሆን ወደ አካዳሚያችን እንኳን በደህና መጣችሁ በማለት ልባዊ አክብሮትና ምስጋና በአካዳሚ ኮማንድ ስም አቀርባለሁ። እንደሚታወቀው የጩመ ኮለን ስልጠና ብዙ ውጣ ውረድን ማለፍ ይጠይቃል። በዚህ ከባድ ስልጠና አልፎ የሚገኘው እውቅና ደግሞ ከሁሉ ከተደሰትንባቸውና ከኮራንባቸው ጊዜያት ሁሉ የበለጠ ያስደስተናል። ምክንያቱም የጩመ ኮለንነት ጊዜ ወጣትነትና ትኩስ ጉልበት የሚታይበት ቢሆን ለበጎ ዓላማና ወታደራዊ ዲስፕሊንና ጨዋነት አልፎ ራስን አሳልፎ መስጠት ስለሆነ ከፍተኛና ልዩ ግምት ይሰጠዋል። በመሆኑም ዛሬ ፊት ለፊት ቁጭ ብላችሁ የምትገኙ የትናንትናው ባለታሪኮች፣ የዛሬው ተሞክሮ አስተላላፊዎች፣ ሁሌም በእናንተው ላቆያችሁ ውድ ሀገርና ጀግንነት ኩራት እንደሚሰማ ሳልገልጽላችሁ አላልፍም። ክቡራንና ክቡራን፣ እንደሚታወቀው በቅርቡ የ15ኛ ዙር ጥቁር አንበሳ ኮርስ እጩ መኮንኖችን ያስመረቀ መሆኑ ይታወቃል። በመሆኑም አካዳሚው ከአሁኑ ትውልድ ጋር ለማስተሳሰር የኮርሱ መጠሪያ 69ኛ ጥቁር አንበሳ ዙር እንዲባል በመላ ቃል በማስፈቀድ በክቡር ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት ባለስልጣናት በተገኙበት በደማቅ ሁኔታ የሀገርን ገጽታ በሚያሳይ መልኩ እንዲመረቅ የተደረገ ሲሆን የዚህ መነሻ የእናንተው ሰራዊት አባላት ከተለያዩ የሀገር ውስጥና በውጭ የሚኖሩ ለእነዚህ ሰልጣኞች በየጊዜው በመመላለስ ተሞክሯቸውን ለማስተላለፍ በእውቀት በማቴሪያል ያደረጉት ድጋፍ ኢትዮጵያዊነትን የሚያሳይ በጎ ጅምር በመሆኑ እናንተም በውትድርና መስክ የማስተማሪያ መጽሐፍት በመደገፍና የካበተ ልምዳችሁ እንድታስተላልፉ ከጎናችን እንደማትለዩ እምነት ይጸናል። በመጨረሻ በራሳችሁ ተነሳሽነት ከአካዳሚ ጎን በመሰለፍ እውቀታችሁ እናስተላልፋለን በማለት ውድ ሰዓታችሁን ሰውታችሁ ወደ አካዳሚያችን በመምጣት ላዘጋጃችሁት መድረክ ከልብ እያመሰገም ቀጣይ ለሚኖረን ግዳጅ የወገን መከታ መሆናችሁን በተግባር እንድተረጋግጡ እያልኩ አጭር መልዕክቴን አስተላልፋለሁ። የተወሰኑ አንዳንድ ነጥቦች አደራ ጭምር ስለተሰጠን እና እናንተም በተወካያችሁ አማካኝነት ቃል ኪዳን ስለገባችሁ ሁለቱን ነገር አስተሳስሮ ለማየት ትንሽ ሀሳብ ለመጨመር እዚህ የተገኛችሁ ይሁን ያልተገኙ ከአሁን በፊት ለሀገራችን መስዋዕትነት የከፈሉ የሕዝባችን ደህንነት፣ የሀገራችን ሉዓላዊነት እንዲጠበቅ ዋጋ የከፈሉ ጀግኖች አባቶቻችን አሁን ይህ ሁኔታ ተጠራክሮ እንዲሄድ ይፈልጋሉ። የአሁኑ ትውልድ ያለ ጥርጥር ኢትዮጵያ ሀገር ሉዓላዊነቷ ተከብሮ ጠላቶቿ አፍረው ዘመናዊ ሰራዊት ተገንብቶ የሀገር መከታነትን እንዲያረጋግጥ ሌት ከቀን እየሰራ ያለበት ሁኔታ ነው ያለ። ስለዚህ በዚህ መድረክ ላይ የተንጸባረቁት ሁለት ሀሳቦች፣ አንደኛው ቀደምት አባቶቻችን እናንተ ጭምር ከእናንተ ቀደምት የነበሩትን ተቀብላችሁ እዚህ አደርሳችኋልና አሁን ጉዞ ገና ነው። እንደ ኮሎኔል ቶማስ በተጨባጭ ማለት ኮሎኔል ቶማስ ቅድም ደጋግሜ የማውቃቸው ስለሆነ ነው። ሌላ ብዙ ስራ ያሰሩ ኮሎኔሎች፣ ሻለቃዎች፣ መስመራዊ መኮንኖች እንዳሉ ይታወቃል። የእሳቸው የማነሳው ስለ በቅርበት ስላየኋቸው ለምሳሌ አንድ ምሳሌ ብቻ ላንሳ። የኢትዮ ሶማሊያ ጦርነት ከወታደራዊ ሁኔታ አንጻር በሚገባ የተጻፈ ነው። ከሶማሊያ ጋር ያደረግነው ጦርነት ነው። 1969 የተደረገው ጦርነት ለማስተማሪያነት ይፈለጋል። የመተማ ጦርነት ለማስተማሪያነት ይፈለጋል። ጀግንነትን እንዲወርስ ትውልዱ ይፈለጋል። የአድዋ ጦርነት፣ የኢትዮ ኤርትራ ጦርነት ያሳለፍናቸው የጦርነት ታሪኮች ለቀጣዩ ትውልድ መሰረቶች ናቸው።
ስለዚህ ለማስተባበሪያ ተፈልጎ ነበርና ይሄ ሁኔታ ለማድረግ በጣም ተቸግረን ነበር ማለት ነው። እኔ ሳቃቸው በስፓኒሽ የተጻፈ ለኩባ አካባቢ ነበሩ የተጻፈ ሰው ይጻፉት የስፓኒሽ ቋንቋ ብቻ ተገኘ። እሱ ለማስተባበሪያ እነት ይፈልግ ስለነበረ ስፓኒሽ ማስተማራቸው በግያስ ምንና በእንግሊዝኛ መተርጎማል። ወደዛ ለማድረግ ከፍተኛ ጥረት ሲያደርጉ እንደነበረና ከሞላ ጎደል የተሳካላቸው መሆኑን ስለማቅ እንደሳቸው ሁሉ አሁን ዛሬ መጽሐፍ አስመረቁት ሻምበል ታደሰ ወልደገብርኤል ጨምሮ እንደዚህ አይነት ዶክመንቶች እጅግ እጅግ በጣም አስፈላጊ ናቸው ለማስተማር። ስለዚህ እናንተም ታሪክ በተሟላ መንገድ እንዲቀጥል ካስፈለገ ያላችሁን ተሞክሮ፣ ልምድ፣ እውቀት ወደ አካዳሚ ማምጣት ያስፈልጋል። ውጭ ያለም ሀገር ውስጥ ያለም መረባረብ አለበት። ምክንያቱም ጉዳዩ የሀገር ጉዳይ፣ የማስቀጠል ጉዳይ፣ ዘመናዊ ሰራዊት የመገንባት ጉዳይ። ውጭ ያለ ሰው ዘመናዊ ቴክኖሎጂ ሊያመጣ የግድ ነዋል። ለሀገር የሚያስብ ከሆነ ዛሬ ትናንት አይደለም፣ ዛሬ ነገ አይደለም። ምክንያቱም ቴክኖሎጂ እያደገ የሚሄድበት አስተሳሰብ እየተቀየረ የሚሄድበት ሁኔታ ስላለ ልክ ሁሉም በያለበት ይህን እያሰበ አካባቢ ድሮ እንዳማረበት አሁንም ደግሞ እንዲቀጥል ካስፈለገ የእናንተ አስተዋጽኦ የማይተካ ነው የሚል እምነት ስላለ በአንድ መልኩ ይህን አስቀጥላችሁ እንድትቀጥሉ አደራ እያልኩ በእኛ በኩል ግን ያለምንም ማወላወል ሌት ተቀን በመስራት ሀገራችንን የሚታደጉ አንድነቷን የሚያስጠብቁ የኢትዮጵያ ዘመናዊ መኮንኖችን የማፍራትን ሂደት ከእናንተ ጋር በመሆን አጠናክረን የምንቀጥል መሆኑን ለማረጋገጥ ነው። ስላዳመጣችሁ በእጅጉ አመሰግናለሁ። የታሪክ ሂደታችንን ማንሳታችንና መተረካችን ያችን የምንወዳትን ኢትዮጵያን ለዘላለም ኖራ በጠላቶቿ ሳትደፈር እኛ ልጆቿ በድል አድራጊነት ስንኖርባት ለማየት ነውና ለዚህች ኢትዮጵያ የምንሰጠው ክብርና ዋጋ ሰው ከሕይወቱ በላይ የሚሰጠው የለምና እናንተ የሰራዊት አባሎቻችን የመጀመሪያው እንቁ ውድ ሕይወታችሁን መስዋዕት የምታደርጉ እናንተ ናችሁና ያችን ኢትዮጵያን እያስታወሳችኋት ከጠላቶቻችን መዳፍ ተላቀን ድል አድርገን ኢትዮጵያ እንድንላት ይህንን በዓል በኢትዮጵያ ሕዝብ መዝሙር እንዘግባለንና ሁላችንም ከመቀመጫችን ተነስተን የኢትዮጵያ ሕዝብ መዝሙር
ስሜ ተስፋጽዮን ስብሐቱ እባላለሁ። የኮሎኔል በላይ ኃይለ አብ ደግሞ የእህቱ ልጅ ነኝ። እሱን በታሪክ ካልሆነ አላውቀውም። ምክንያቱም እሱ ወደዚህ ሲመጣ ሕፃን ነበርኩ። ግን በስልክ እዛን ጊዜ በቢሮ ወይም በደብዳቤ በሚጽፍላት ጊዜ ደብዳቤውን ታነበውና ምን ትለውና እኔ ደግሞ ትንሽ ኩርኩር በምልበት ሰዓት እሱን ካለ አይ የተራ ወረቀት ነው ለአንተ የሚሆን አይደለም ስትለኝ ትዝ ይለኛል። ሁለተኛ ደግሞ በመልእክት ሲመጣ እሰማለሁ እና ይሄ ከአዲስ አበባ ነው የመጣው ይህ እንዲህ ነው በሚለው ከሰዎች አይ ራቅ ያለ ዘመዶቻችን ናቸው ስትል ነው የምሰማው። ምክንያቱም የሁሉ ጣሊያን ሲከታተል ነበር ማለት ነው እንጂ ታላቅ ወንድሙ ደግሞ ዋናው ምክንያት የሆነው እሱ ነው። ትንሽ ታሞ ሆስፒታል ሲገባ እዛው ጣሊያኖቹ ገደሉት። ስለዚህ ለዚህ መነሻው የሆነው ይሄ ነው። ከሀገር ወደ አዲስ አበባ ሊመጡ ያስገደዳቸው ይህ ጉዳይ ነው። እና ደሴ አዲግራት እንደደረሱ በል ከእንግዲህ ወዲህ እናትህን አታያትም ሸፍተናል ወደ ሀገር አንመለስም ብሎ ወደ አዲስ አበባ ይዞት መጡ። ከዛ እንግዲህ እነሱ በቁ ስለሆነ ያው አስመላሽ ነበረ የሚባለው ይህ ስም አይሆንም ተብሎ እንዲያውም በላይ እዚህ አዲስ አበባ ነው የተሰየመው። ለምንድን ነው የተቀየረው ስሙ? አስመላሽ ማለት በትግርኛ እንጃ ሰው ሰው ነው እንትኑ አስመላሽ በእኛ የተለመደ ነው። በአዲስ አበባ ግን አልተለመደም። ስለዚህ ትምህርት ቤት ውስጥ በላይ ነው የተባለው። እኔም ወደ ትምህርት ቤት ስለገባሁ የራሴን ትምህርት ቤት ነበር የማካሄደው እንጂ በእሱ ዜና ወደ አቤት ያልኩበት ወይም የመጣሁበት ይህን ያህል አልነበረም። ሁለተኛ ክፍል ሆኜ የ17 ዓመት ትምህርት ነው እኮ ገባሁ። ትንሽ ነበረኝ ግን አዲስ አበባ መጥቼ አቃቅ በሰቃ ራስ እምሩ ቀርቤ ነበረና በእሳቸው ስም የአንድ ወር ከፈሉልኝ እና ከዛ ቀጠልኩ። በነ ሌተናል ኮሎኔል በላይ ኃይለ አብ ጊዜ የነበረው የሀገር ፍቅር ስሜት እና አሁን የሚያዩትን የሀገር ፍቅር ስሜት እንደው አወዳድሩልኝ ብል እንዴት ያዩታል ጌታዬ? አይ በጣም ተሳስሯል። በጣም አሁን ሰውም ስሜቱም ምንም እያወቀ መጥቷል። የድሮ ሰዎች የሀገር ተወላጅ መሆኑን ነው እንጂ ይህን ያህል ሰፋ ብሎ አያይም ነበር። ወላ አንድ ሰው እያደገ እየተማረ ሲመጣ የሀገር ፍቅርም አብሮ ይመጣል። ስለዚህ የሀገር ፍቅር ካደረበት ደግሞ ለመለካከት ምን ማድረግ አለብኝ ብሎ በአእምሮው እንደሚቀረጽ እርግጠኛ ነኝ። ይህንን ካወቀ ደግሞ አገሩን ፍቅር ሊያገኝ ይችላል። የሀገር ፍቅር እኮ እንዲያው ዝም ብሎ በቃል ብቻ አይደለም፣ በተግባርም እየመጣ ሲደግፈው ነው። ስለዚህ ትምህርቱ እንኳን ትምህርት ሳይኖረው ትምህርት ጨምሮ የበለጠ እንደሚያስተውልና ለሀገሩ
እንደሚሆን ምሉ ተስፋ ያለኝ ነኝ። እሺ እግዚአብሔር ያክብርልኝ አመሰግናለሁ። እኔ ኢየሩሳሌም ተስፋ ጽዮን እባላለሁኝ። ያው ቤተሰብ ውስጥ በማርቲ ነው የምታወቀው እና የአቶ ተስፋ ጽዮን ልጅ ነኝ። ለኮሎኔል ያለኝ ቅርበት ኮሎኔል በላይ ኃይለአብ ለአባቴ አጎቱ ነው እና ያው ስለ ኮሎኔል ደግሞ እንግዲህ ነፍስ ካወቅኩ ጀምሮ ቤታችን የሱ ፎቶግራፍና ሜዳሊያዎች አሉ። እሱን እያየን ነው እኛ ሁላችንም ያደግ ነው። እና ስለ ኮሎኔል ያው በፎቶ በታሪክ ቤተሰብ ሲያወራ ሱን በሱ መልኩ እናቃለን ሁላችንም ቤት ውስጥ ያለ ልጆች ማለት ነው። ያው እሳቸው ጀግና ናቸው። ያው አንተ ነው እንግዲህ ሁሌም የሚባለው ወጣትም ስለነበረ ጀግና ነው። በቀለም ትምርቱ ጎበዝ ተማሪ ነበረ። እዚህም በተማረ ወቅት ቶፕ ተማሪ ሆኖ የመጀመሪያው ኮሎኔል የሆነው እሱ ነው። ያው በታሪክ ስንሰማ ቤተሰብም ሲያወራ እና ያው ጎበዝ ተማሪ እንደነበረ ልባችን ደግሞ ያው እንግዲህ ገነት ጦር አካዳሚ ምን አይነት ይሆን የሚል ሁሌ ውስጣችን አለ። ያው የመምጣት እድሉ ባያጋጠመንም ዛሬ ግን እኔ ከእህቴና ከወንድሜ እንግዲህ እድለኛ ሆኜ ዛሬ እዚህ መጥቻለሁኝ በማየቴ በጣም ደስ ብሎኛል። ኮሎኔል እንግዲህ ከኤርትራ ነው ያው ቤተሰቡ ሀረጉ የመጣው። አዲስ አበባ ብንኖርም በመሀል ያው የኢትዮ ኤርትራ ችግር ነበረ። ቤተሰቡ ያን ሰዓት በጣም ተራራቀ። ከዛ በፊት በነበረው ግን ያው ቤተሰቡ ሲያወራ ሰማለሁኝ እና ስለሱ ቤት ውስጥ ነው እንጂ ከሌላ ውጪ ምንም አላውቅም። እንደውም አንድ በአሁን ትላንትና አንድ በቅርብ ቤተሰብ ይሄ አካዳሚ በሱ ስም ይጠራ ነበረ። አሁን ግን በሜጀር ጀነራል ነው። ኦኬ በኋላ ሜጀር ጀነራል ሆናል። እንግዲህ እሷ ባለችኝ ነው። እኔም ሀየሎም ተብሎ ተጠርቶ ነበረ እና ለምንድን ነው ታሪክ የሰራን ሰው አጥፍቶ የሌላ ታሪክ ስም የሚሰጠው? ያ ሰው አንዴ ታሪክ ተሰጠው የተሰጠውን ስያሜ ያው አካላቶች ለምን ይቀይራሉ የሚል ውስጣችን የተሰማን ስሜት አለ። አንዴ ከተሰየመ ባይቀየር መልካም ነው። ያም ሰው የራሱን ታሪክ አሻራውን ባሳረፈበት ቦታ መደረግ ያለበትን ክብር መስጠት ላለሁ እኔ። ስለዚህ እንኳን ቃላት የለኝም። አባቴ ከሰማ ቀን ጀምሮ ለከሌ ልደውል ይላል፣ ለተጻይቱ ልደውል ይላል፣ ለሊሊ ልደውል ይላል፣ ለወይዘሮ ሉላዴ ልደውል፣ በቃ ለሁሉ ሰው ደውሎ እኔ የእሱን ደስታ ሳይ እኔ ራሴ ቃላት የለኝም። እና ለኛ እንግዲህ ይሄ ከአዲስ አበባ ሩቅ ነው። ለኛ ግን በቃ እሱ የሚያስደስተው በህይወቱ ከድሮም ጀምሮ የሚመኘው ነገር ነው አሁን እውን የሆነለትና እሱም ራሱ ዛሬ መጥተው በቃ እንዲያስታውሱን ማለት ነው ቤተሰቦቹ ብለው ጠየቁን እያለ ውስጡ በጣም ደስታን የተሰማ። እውነት ለመናገር እኔም በጣም ደስ ብሎኛል። ከልጅነት ጀምሮ ስለ እሱ ሲያወራ ስለ እሱ ታሪክ እንደውም አንዳንዴ ያመጣና ጻፊልኝ ሁሉ ይልኛል፣ እጽፍለታለሁኝ። እሱን ደግሞ ይልካል ለቤተሰብ እና በጣም ጥረት ያደርጋል። ግን እርግጥ እዚህ ድረስ መጥቶ ምናምን የለም፣ በቃ ቤተሰብ ውስጥ ባለው ሁኔታ ነው። አሁን ግን እኔ በቃ ልልህ እችላለሁኝ በጣም ደስተኞች ነን። እኔ ብቻ ሳልሆን መላው ቤተሰብ በዚህ አጋጣሚ ያክብርልን እግዚአብሔር እንላለን። እናመሰግናችኋለን። አሜን። እግዚአብሔር ስጥልኝ። የተከበራችሁ ተመልካቾቻችን ለዛሬ ያዝነው መሰናዶ ይህን ይመስል ነበር። እንግዲህ በቀረበው ፕሮግራም ዘና እንዳላችሁ ትምህርት እንዳገኛችሁ እንዲሁም ታሪካዊ ሁነቶችን እንደቃኛችሁ ሙሉ እምነቴ ነው። በነገራችን ላይ ከዚህ የብረት ቆሎ ከተሰኘው የገነት ጦር ትምህርት ቤት ታሪክ እነማን ነበሩ በወቅቱ ምን አይነት አመራሮች፣ ምን አይነት መሪዎች፣ እነማን ጀግኖች ከዚህ የጦር ትምህርት ቤት ወጥተዋል ለሚለው ጥያቄ እንደው ባጭሩ ለማለት ያህል ሌተናል ጀነራል አማን ሚካኤል አምዶም ከአንደኛ እጩ መኮንኖች ኮርስ ተመራቂ መኮንን የነበሩ፣ ሜጀር ጀነራል ተፈሪ በንቲ ከሰባተኛው እጩ መኮንኖች ኮርስ ተመራቂ መኮንን የነበሩ ናቸው። መቶ አለቃ ግርማ ወልደ ጊዮርጊስ ከሰባተኛው እጩ መኮንኖች ኮርስ ተመራቂ መኮንን፣ ኮሎኔል መንግስቱ ኃይለማርያም እንግዲህ ድሪ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያም የዚሁ ትምህርት ቤት ፍሬ ናቸው። ከ19ኛው እጩ መኮንኖች ኮርስ ተመራቂ መኮንን የነበሩ ናቸው። ሌተናል ጀነራል ተስፋዬ ገብረ ክዳንም ከ19ኛው እጩ መኮንኖች ኮርስ ተመራቂ መኮንን የነበሩ። እነዚህ እንግዲህ ባጭሩ ወይም በተወሰነ መልኩ የገነት ጦር ትምህርት ቤት ፍሬዎች የነበሩ ናቸው። በዚህ ወቅት ላይ እንግዲህ ወይም ቀደም እንደተከታተላችሁት የሌተናል ኮሎኔል በላይ ኃይለአብ ቤተሰቦችም እዚሁ ተገኝተው ነበረ። የዚህን ታሪካዊ አጋጣሚ ተቋዳሽ ሆነዋል። እኛም እጅግ በጣም ደስ ብሎናል።
እንግዲህ ትውልድ ሲከበር የሰራው ስራ ሲወደስለት ጀግኖች መከበር ሲጀምሩ ዋጋ ሲከፈላቸው ዋጋ ሲሰጣቸው ቀጣይ ያለውም ትውልድ ዋጋ የሚሰጠው ታሪክ የሚሰራ ነገ በሚቀጥለው ትውልድም ውስጥ ደግሞ ስሙ የሚጠራና የሚከበር እንደሚሆን ባለሙሉ ተስፋዎች ነን። ይህም አንድ ምርታ ነው እንላለን። የኢትዮጵያ ወታደራዊ አካዳሚ ወይም የጥንቱ የሆለታ ገነት ጦር ትምህርት ቤትን አመራሮች፣ የትምህርትና ስልጠና ክፍል፣ የላይብረሪ አካሎች እንዲሁም ኃላፊዎች እጅግ በጣም አድርገን ማመስገን እንወዳለን። በዚህ አጋጣሚ እንግዲህ የተከበራችሁ ተመልካቾቻችን ለዛሬ ያዝነው መሰናዶ እንይ መስል ነበር። በቀጣይ ሳምንት በሌላ መሰናዶ ተመልሰን እንገናኛለን። በአጋጣሚ ይህ ፕሮግራም ከመልጣችሁ በድጋሚ ረቡቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 ወደናንተ በድጋሚ እንደሚተላለፍ ልገልጽ ወዳለሁ። በአማራጭም በባላገር ኦፊሻል ዩቲዩብ ቻናል እንዲሁም በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች መከታተል ትችላላችሁ። በቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ላይ መተላለፍ አለባቸው ለምትሏቸውን ታሪኮች፣ ሐሳቦች፣ ጥቆማዎች፣ አስተያየቶች እንዲሁም ደግሞ ከእናንተ ጋር መስራት እንፈልጋለን ይህ ታሪካ አሻራ ነው ማገዝ እንፈልጋለን የምትሉ ደግሞ ከዚህ ከታች በተቀመጡት የስልክ ቁጥሮች እየደወላችሁ ልታገኙን ትችላላችሁ። የዛሬውን ፕሮግራም በዚሁ ቋጨን። ክብር ለቀድሞ የኢትዮጵያ ሰራዊት ማለት ከቀሪ የባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።